በዚህ ወቅት አዲስ አበባ ውስጥ መኪና ከመንዳት ኒውዮርክ ቀለበት መንገድ ላይ አህያ መንዳት ይቀላል። በልማት ምክንያት የአዲስ አበባ አሽከርካሪዎች አውራ ጎዳናዎችን ትተው ጫጩት ጎዳናዎች እንዲጠቀሙ እየተገደዱ ነው። አንድ ልማት የዘነጋው መንገድ ከተገኘ ሁሉም ይረባረብበታል። ሲኖ ትራክ፣ ዘመናዊ መኪና፣ ሞተር፣ ባጃጅና መጋዣ የሚጎትተው ጋሪ እየተጋፉ ይተራመሱበታል። የመዲናይቱ ትራፊክ ፖሊሶች በሌጥ አይናቸው ስምሪቱን ማከናወን ስለተሳናቸው የጦር ሜዳ መነጸርና ባር መጠቀም ጀምረዋል። በቀደም ዕለት ከስድስት ኪሎ ቀበና የምታደርስ እንደ መንግሥተ ሰማያት የጠበበች መንገድ አግኝቼ በእግሬ ስጀልጠው አንድ ፍሬን የበጠሰ ዶዘር የልማት ተቀሳፊ ሊያደርገኝ ለጥቂት ተረፍኩ። እኔ እኮ ዶዘር ፍሬን ያለው ሁሉ አይመስለኝም ነበር። ሆሆ የአይኔ አበባ ነሽ። ከተማ ማልማቱ ላይ ችግር የለብኝም። እንዲያውም በዚህ አጋጣሚ የሰፈር ስሞች ለውጡን በሚመጥን መንገድ ቢከለሱ ጥሩ ነው ባይ ነኝ። ለምሳሌ ለእኔ የከተማችን አንጋፋ ባንኮች የማይመለስ ብድር ከለቀቁልኝ ደረጃውን የጠበቀ ኬፍሲ አይነት የዶሮ ጥብስ መሸጫ ቤት ገነባና ዶሮ ማለቂያን ዶሮ ማድቀቂያ የሚል ስም አጎናጽፋታለሁ። የኑሮ ግሽበት ዋና መለኪያ ማለት እኔ ነኝ። ከሁለት ሳምንት በፊት በመቶ ሺዎች የሚገመት ብር አካውንቴ ውስጥ ይርመሰመስ ነበር። አጋነንህ በሉኛ። የሰፈራችንን ደላሎች ጠርቼ ከኋላው ጎመን መትከያ፣ ከፊት ለፊቱ በርበሬ ማስጫ ቦታ ያለው ቀለል ያለ ቪላ ፈልጉልኝ ማለት ጀምሬ ነበር። አሁን በሚያስገርም ፍጥነት ከድህነት ወለል በታች ሦስተኛው ከርሰ ምድር ላይ ይገኛለሁ። ባለፈው ስፈራ ስቸር የኤቲኤም ማሽን ውስጥ ካርዴን ስዶለው በብሔራዊ ሐዘን ቀን የሬዲዮ ጣቢያዎች የሚለቁት በመሳሪያ የተቀነባበረ ሙዚቃ ለቀቀልኝ። ትናንት ጓደኞቼ የዋጋ ቅናሽ አለው ሦስተኛ የጀበና ቡና ገዝቼ ስጠጣ አግኝተውኝ ምን ነው በውቄ በሰላም ነው የጠፋህ ሲሉ ጠየቁኝ። ያጠፋኝ አግኝቶ ማጣት ነው። እስከ መቼ እነሱ ብቻ እየጋበዙኝ ይዘልቃለሁ በማለት ሸሚዞኝ ቤቴ ተደብቄ እውላለሁ አልኩና የቬትናምን ባንዲራ የሚያክል መሐረብ አውጥቼ የሉልን ክብል የመሰሉ እምባዎችን አበስኩ። እግረ መንገዴንም አጥብቄ ተናፈጥኩ። ምን ችግር አለ? እኛ እኮ ያንተን አብሮነትና ጨዋታ እንጂ ሌላ አንፈልግም ይሉኛል ብዬ ጠብቄ ነበር። መወዝ ምን አለኝ? አታስብ፣ አትጨነቅ፣ አትባባ፣ አይዞህ። እዚህ ሰፈር በዱቤ መጋበዝ የሚቻልበት አሪፍ ቤት ተከፍቷል። እኛን በምስክርነት አቅርበህ ፈርመህ ትጋብዘናለህ። አቤቱ የአላሙዲ አምላክ፣ የበላይነህ ክንዲ አምላክ፣ አካውንቴን ልላክ። የአገራችን ኢኮኖሚ ሥርዓት ቅጣም ባሩ ከጠፋ ቆይቷል። በሽታውን አውቆ ሊያክመው የተገኘ ሊቅም አልተነሳም። ዘመኑም የገብረ ሕይወት ባይከዳኝ ቢጤ ምሁር ማፍራት ተስኖታል። ሀብታሞች በጣም ሀብታም ለመሆን ከፈለጉ ሕጋዊነትንና ሕገወጥን ቀላቅለው ይጫወታሉ። ባለሥልጣኖች ባለ ሀብቶች ማኖ የሚነኩበትን አጋጣሚ ጠብቀው ለምሳ ያሰናዷቸዋል። ኢትዮጵያ በታሪኳ ያለ ጉቦ የኖረችበት ጊዜ የለም። ያም ሆኖ ድሮ ጉቦ ወግ ነበረው። የሆነ ነገር ለማስፈጸም ስትፈልግ ጭር እስኪል ጠብቀህ ግራ ቀኙን አይተህ በባለሥልጣኑ የካቦርት ኪስ ውስጥ ወዝ የጠገበ በፕላስተር ድጋፍ ከብተና የተረፈ 50 ብር ሸጎጥ ታደርግለታለህ። ባለሥልጣኑም ጊዜ ሳያጠፋ የአስተዳደርም ብቻ ሳይሆን የትዳርህን ችግር ይፈታልህ ነበር። ዛሬ ጉቦ በሚሊዮኖች ሆኗል። በቢሊዮን ለመሸቀል በሚሊዮን ሸጎጥ ማድረግ አለብህ። ባልተያያዘ ዜና ዶክተር ፍስሐ እሸቱ ከስደት ተመልሶ የተለያዩ ሱቆች ቀልሶ ተፍ ተፍ ሲል ቆይቷል። በቅርብ እንደሰማነው ከበድ ከበድ ያለ ክስ ቀርቦበታል። እሱም የዋዛ አይደለም።
አዋሽ አርባ ወስደው ከእድሜ መቅሰፍት የተረፈ እላቂ ጠጉሬን ሳይላጩኝ ላምልጥ ብሎ ወሰነ። ወስኖም አልቀረ። ከቤቱ ጓሮ ሸራ ለብሶ የተቀመጠውን የግል ጀቱን አስነስቶ ደመናውን እየሰነጠቀ ቆሰቆሰው። ስለ ጀቱ የጣፍኩት ከእውነት የራቀ ቀደዳ መሆኑን አታጡትም። በቦሌ በኩል በሕዝብ አውሮፕላን ኢኮኖሚ ክላስ ከኋላ ጠጋ ጠጋ በሉለት እየተባለ ተሳፍሮ ላጥ ማለቱን ሰምቻለሁ። አንድ የማልረሳው የአለቃ አጥሜ አባባል ትዝ ይለኛል። አለቃ በዘመነ መሳፍንት የነበረውን የኑሮ ሁናቴ ሲገልጡ ያጣ ምን አጣ፣ ያገኘ ምን አገኘ ይላሉ። ዛሬ ያጣ ሰው ነገ ጉልበት አግኝቶ ዘርፎ መንገደኛ አፈንግሎ ወይም ኪድናፕ አድርጎ የሆነ መብል ቤት የጨንጓራ ቅቅል በውስኪ እያወራረደ ልታየው ትችላለህ። ዛሬ ያገኘ ደግሞ ነገ አንዱ ጉልበተኛ ዘርፎት ቆዳው እንደ ክቡር ዘበኛ ካፖርት ሰፍቶት ውልምጥ ውልምጥ ሲል ሊያጋጥምህ ይችላል። ትናንት በቅንጡ መኪና አስፋልት ላይ የተኛ አዳፋ ጎርፍ ረጭቶ የሄደው ሰውዬ ነገ በአምስት ብር ዳታ ቲክታክ ላይ እምባውን ሲረጭ ልታየው ትችላለህ። ሀብታም መሆን የማልፈልገው በምክንያት ነው ጎበዝ። በቀደምኛ ሰፈር የሚገኘው መሬት አስተዳደር ቢሮ ጎራ ብዬ ጎራ ዋልኩ። ከአስተዳዳሪው ጠረጴዛ ላይ ሜትር ችካልና በሦስት ጎድጓዳ ሳህኖች የተቀመጠ ናሙና አፈር ተደርድሮ ይታያል። ምን እንርዳው? አለኝ አስተዳዳሪው። የሆነች ቀለል ያለች 5000 ካሬ መሬት ፈልጌ ነበር አልሁት። የገበሬ መሬት ነው የፈለጉት? የወዛደርም ቢሆን አይደብረኝም። አዝናለሁ፣ ለጊዜው የሚሸጥ መሬት የለንም። እኔም የሚሸጥ ሳይሆን የሚሰጥ መሬት ነው የምፈልገው አልኩት። ምን ስለሆንክ ነው ለአንተ መሬት የሚሰጥህ? ሰውየው ከአንቱ ወደ አንተ የተሸጋገረበት ፍጥነት አስደነቀኝ። እስካሁን ለእናት አገሬ ካደረግኩት አስተዋጽኦ አንጻር መሬት ብቻ ሳይሆን የአየር ክልል ቢሰጠኝ አይበዛብኝም አልሁት። ሰውየው ዘበኞችን ለመጥራት ስልኩን ሲያነሳ ወደ መስኮት እየጠቆምኩ እዛ ማሩ ታጥሮ የበሰበሰ መሬት ምን ይሰራል አልኩት። የወጣቶች የሥራ ፈጠራ ማዕከል ልንገነባበት ነው አለኝ። ከገነባችሁ በኋላስ? አልባሌ ቦታ የሚውሉ ወጣቶች ወደ ማዕከሉ እንዲገቡ ይደረጋል። እሺ፣ አልባሌውን ቦታ ለኔ ስጡኝ። በቀደምኛ ሰፈር አስፋልት ዳር ያለ የስጋ ቤት ባለቤት ጫማ ያስጠርጋል። እኔ ወረፋ እየጠበቅኩ ነው። ቅድም እኮ የግብረ ኃይሉ አባላት ሱቄን በሜትር ለክተውት ሄዱ አለ ስጋ ሻጩ። አይ ሊያፈርሱት ነው ማለት ነው አለ ሊስትሮ። ሊያፈርሱት እንደሆነ በምን አወቅህ? ታዲያ በሜትር የለኩት ልብስ ሊያሰፑለት ነው። የሆነ ካፌ ገብቼ እንቁላል ፍርፍር አዘዝኩ። ፍርፍሩ እስኪመጣልኝ ከፊት ለፊቴ ያሉ ሶስት ሰዎች ስለ እንዳለ አድምቄ ነጠላ ዜማ ሲከራከሩ ሰማሁ። እንዴት በስድሳ ዓመቱ ዳቦሽ ብሎ ይዘፍናል አለ አንደኛው። እና ሸንኮራሽ ብሎ ይዝፈን መለሰ ጓደኛው። ሦስተኛው ዘለግ ያለ ጢሙን እያፍተለተለ ዘለግ ያለ ማብራሪያ ሰጠ። እንደኔ ዳቦሽ ብሎ መዝፈኑ ዕድሜውን የሚመጥን ነው። በጉርምስና ቢሆን የብዕር ስሙን ወደ ጎን ትቶ በስሙ ሊጠራው ይችል ነበር። ከሀያ ዓመት በፊት ተስፋዬ ወርቅነህ የሚባለው ዘፋኝ ውቢቱ ጎጃሜ በሚለው ዘፈኑ የጉንፋን መድኃኒት የያዘች ይመስል ያምሲ ስላደረ ያምሲ ስል ያምሲ ስል ብሎ መዝፈኑ አይዘነጋም። ትንሽ ቅር ያለኝ የመረጠው ዘይቤ ነው። ጣዕሙም ሆነ መልኩ ከዳቦ ጋር የሚሄድ አይደለም። የአምባሻ ፍንካች ቢለው ትንሽ ወደ እውነታው ይቀርባል። ቂጥንም ያህል ነገር መቀመጫ ተብሎ ሲጠራ ዝም ብለን ማለፋችን ዋጋ አስከፍሎናል ጎበዝ። ነገ ደግሞ ንዋይ ደበበ ጡትሽ ላለማለት ፍሪምባሽ ብሎ እንደማይዘፍን ምን ማረጋገጫ አለን? ቋንቋን መሰረት ያደረገ ግብዝነት ይቁም። ፍርፍሩ ሲመጣ ቲማቲምና ቃሪያ በደንብ ገብቶበታል። የፍርፍሩ መዓዛ እንቁላል እንቁላል ይላል ሲመስለኝ እንቁላል ደቀቅ አድርገው ነስነስ አድርገውበታል። እንቁላሉ በጣም ከማነሱ የተነሳ በጦም ቀን ቢበላ የሚያስገድፍ አይመስለኝም። ከፍርፍሩ ላይ አንድ ጉርሻ አነሳውና ወደ አፌ ሳጓጉዘው
ከሶስቱ ሰዎች አንዱ ባለ ሶስት አይን ሞባይሉን አንስቶ ረገነብኝ ወይም የረገነብኝ መሰለኝ። ለቲክታክ እንደታጨሁ ሳውቀው በእጄ ላይ ያለውን ጉርሻ በድጋሚ አጤንኩት። እንዴት ቢርበይ ነው በቢሾፍቱ ባስ መስኮት የማያልፍ ጉርሻ አነሳው። ሩቡን አስቀርቼ ሌላውን ከጣቴ ላይ አራግፌ ለፎቶ ተዘጋጀሁ። እኔን የመሰለ ሰው እጁ ላይ መጽሐፍ አፉ ላይ ፒፓ ጣል አድርጎ እንጂ ጆሮ ገድፍ የሚያህል ተርዚና ይዞ ወደ ታሪክ አይገባም። እየበላው አስተናጋጇ መጣ። ትኩስ ነገር ምን ይምጣልህ አለችኝ። ጓደኛዬ ሙዝ በቂ ገንዘብ ከሌለውና ካፌ ውስጥ ምንም ነገር ሳያዝዝ መቀመጥ ከፈለገ ካፌ ውስጥ ሊገኝ የማይችል ነገር ያዝዛል። እንደሌለ ሲነግሩት ይሄ ቤት እየተበላሸ ነው፣ ለምን ለሚሰራ ሰው አስጡትም እያለ ይቀውጠዋል። እኔ ያንን ዘዴ ልጠቀም በማሰብ የቁልቋል ሻይ ይኖራችኋል አልኳት። አስተናጋጇ ፈጠን ብላ መለሰች። አብሮ ይፍላ ወይስ ለየብቻ ይምጣልህ? በነገራችን ላይ የዓለም ዋንጫ ከሸፈናቸው ክስተቶች አንዱ ትናንት ተከብሮ ያለው የዓለም የመሳሳም ቀን ነው። ትናንት ረፋድ ላይ ወደ ሐዋ ሱቅ ሄዱ። ራስህን ሸነገርህ አትበሉኝ እንጂ ሐዋ የግጥሜ አድናቂ ናት። ከዚህ በፊት እንደምናደርገው ስለ ሥነ ጽሑፍ አወጋን። በመጨረሻ ስለ መሳሳም ተነሳ። ፍቅረኛሞች በመቶ ዓመት ዕድሜያቸው ወሲብ ማድረግ አይችሉም፣ በመቶ ዓመት ዕድሜያቸው ግን መሳሳም አይሳናቸውም። መሳሳም ከአንቀልባ እስከ ከፈን የሚዘልቅ የስሜት ማህተም ነው አለችኝ። ልንሰነባበት ስንል አዲስ ግጥም የለም ስትል ጠየቀችኝ። ዛሬ ከሳምሽኝ ቤቴ ገብቼ አዲስ ግጥም ጽፋለሁ የሚል ድፍረት አመለጠኝ። ዝም ብላ ስታይኝ ቆየች። ከንፈሬን እያለዘብኩ ጠበቅሁ። ግድ የለም ለዛሬ ወግ ወይም ማመልከቻ ጻፍ አለችና ሞባይሏ ላይ ወዳለው ካልኩሌተር አቀረቀረች። መራመድ ጀመርሁ። ንዴትን የሚያህል እርምጃን የሚያፋጥን ኃይል በዚህ ዓለም የለም። ወደ ወሎ ሰፈር የሚወስድ አዲስ አስፋልት ላይ እንዴት በዚህ ፍጥነት ልደርስ ቻልኩ? ከመንገዱ ዳር ባለው አግዳሚ ወንበር ሁለት ጥንዶች ተቀምጠዋል። ሰውየው ግዙፍ ነው። ቀይ ፊቱን ቀለም የጠገበ ጢም ከቦታል። የድሮ የባቢሎን ንጉሥ ይመስላል። የወሎ ሰፈር ሰማይ በደመና ቢሸፈንም ሰውየው ጥቁር የፀሐይ መነጽር አጥልቋል። ባለ ትዳር ሳይሆን አይቀርም። ጭር ያለ ቦታ መርጦ መምጣቱ ነው። ቢችል ይህንን የፍቅር ታሪኩን እስኪጨርስ የአዲስ አበባን ሕዝብ በጅምላ ቢያባረረው ወይም ለመስክ ሥራ ቢልከው አይጠላም። ልጅቷ በትከሻው ላይ ዘንበል ብላለች። ትከሻው እንደ ግመል ሻኛ ነው። ከዕድሜው ጥቂት ጊዜ ያህል ወፍጮ ቤት ውስጥ እንዳገለገለ ገመትሁ። ልጅቱ ፍቅር እንደያዛት ብቸኛ ማረጋገጫ ያንን ትከሻ አምና መደገፏ ነው። ሰውየው ልጅቱን ለመሳም ወደ ከንፈሯ አቅጣጫ ዘነበለ። ከንፈሯን አየሁት። የክሮሽያን ማሊያ ይመስላል። ሰውየው በብዙ ትግል ትዕግሥትና ልምምጥ ያገኘው የስሚያ ዕድል ይመስላል። ጥርሱን ክሊኒክ ውስጥ አጥቦ አንድ ደርዘን ማስቲካ አኝኮ የትንፋሹን መዓዛ መዳፉ ላይ ሞክሮ ተሰናድቶ እንደመጣ ያስታውቃል። ከንፈሮቻቸው ሊነካኩ የስንዝር ሩብ ሲቀራቸው እኔ በኃይል ብዬ ጉሮሮዬን አጸዳሁ። ለነገሩ ያልሁበት አቅም ጉሮሮ ከማጽዳት አልፎ ተጠባባቂ ጉሮሮ መቀየስ የሚያስችል ነው። ሰውየው ለጎል አንድ ጫማ ሲቀረው ፊሽካ እንደተነፋበት ተጫዋች ቀልቡ ተገፈፈ። ዞር ብሎ በከፍተኛ ንዴትና ግርም ታየኝ። እዚያ አካባቢ ካፌ አለ እንዴ አልሁት አፌ እንዳመጣልኝ። አስፋልቱን ተሻግረ ትንሽ ወደ ውስጥ ገባ ስትል ታገኘዋለህ፣ ዲኤስቲቪም አላቸው አለኝ። አመሰግናለሁ አልሁና አጠገባቸው መቆሜን ቀጠልሁ። ሰውየው እንዲሄድለት ከመጓጓቱ የተነሳ የሻይ ቡና የምልበት ቢሰጠኝ ራሱ አይጠላም። ከሁለት ደቂቃ በኋላ ያልሁን ሰምተኛል ብሎ አንባረቀብኝ። ሰምቻለሁ። እና እጅህን ይዤ እስካሻግርህ እየጠበክ ነው። ሃይማኖትና የቀልድ ተሰጦ ባይሰጠው ኑሮ የኢትዮጵያ ሕዝብ እንደ ችግሩ ብዛት ወይ በጅምላ ያብዳል ወይ ተደራጅቶ ራሱን ያጠፋል ይል ነበር ሙዝ። አሁን የማጫውታችሁ ታሪክ ከመቀባባት በቀር ምንም ፈጠራ አልቀላቀልኩበትም። በቀደም መገናኛ ለመሄድ ኦራየል ላይ ሚኒባስ ተሳፈሩ።
ከኋላ ወንበር በታጨቁት ተሳፋሪዎች መሃል ተሰነቀርኩና ለወያላው 10 ብር ሰጠሁት። ኪሱ ከቶ ስራውን ቀጠለ። ትንሽ ቆይቼ ረዳት መልሳለኝ ስለው ለየትኛው ጥያቄ አለኝና ብር ለቀማውን ቀጠለ። ዛሬ ረፋር ላይ ከ6 ኪሎ ወደ 4 ኪሎ የሚሄድ ሚኒባስ ጋቢና ውስጥ ነኝ። በጎን አላፊ መኪና ሚኒባሳችንን እንደትንሽ ሳተው። ሾፌራችን ተጎራባቹን ሾፌር መንጃ ፍቃድን ከጃን ሜዳ ነው እንዲያገኘው ብሎ ጮኸበት። መንጃ ፍቃድ የፈረስ ነው ያልከው ነው አልኩት። መሰናክል የሌለው አውላላው ሜዳ ላይ ከተለማመደ እንደ ለመደ አይቆጠርም ብዬ ነው አለኝ። ትንሽ ቆይቶ የቀልድ ቁጭት ባለው አነጋገር እንዲህ አለ። ይሄ ቲክቶክ የሚባል ነገር ከመጣ ወዲህ ሞባይሉን ታክሲ ውስጥ የሚረሳ ሰው እየጠፋ ነው። ሁሉም ስልኩን ከእጁና ከአይኑ አይነቅልም አለ። ሚኒባሱ ከፓትርያርኩ ግቢ ፊት ለፊት ሲደርስ እግረኛው መንገድ ላይ ሞሰብ እየሰፋች የምትሸጥ ሴት አየን። ወያላው ከኋላ ይህን የእንጀራ ሞሰብ ልግዛው እንዴ አለው ሹፌሩን። ሾፌሩ ፈገግ ብሎ በዚህ ዘመን የእንጀራ ሞሰብ ገዝተህ ምን ልታስቀምጥበት ነው? በየነ አሜሪካን አገር በፊላደልፊያ ጠቅላይ ግዛት የሚኖር ጓደኛዬ ነው። በየነ አሜሪካን እየጠሉ አሜሪካ ውስጥ ከሚኖሩ ዲያስፖራዎች አንዱ ነው። አሜሪካን የሚዘውሯት እፍኝ የማይሞሉ አይሁድ ናቸው ብሎ ይከራከራል። በአገሩ ሕግ መሠረት ዜጎች ቤታቸው በግ ገዝተው አያርዱም። በግ አማራቸው በግ ገዝተው ቄራ ወስደው ያሳርዳሉ። ከዚያ ስጋውን አስጭነው ወደ ቤታቸው ይሄዳሉ። በየነ ግን ይህ ሕግ አልተዋጠለትም። በአንዱ ፋሲካ ዋዜማ ግድንግድ በግ ገዝቶ የተከራየው አፓርታማ በር ፊት ለፊት አሰረው። በግየው እሪ ብሎ መጮህ ጀመረ። የሕንፃው ነዋሪዎች ከየመስኮታቸው ብቅ እያሉ ድምፁን ትንሽ ትቀንስልናለህ በዲ እያሉ በየነን ተማጠኑት። በየነ ወደ ሕንፃው ነዋሪዎች አንጋጦ እያየ በአሜሪካ ሕገ መንግሥት ሰዎች ደስታ የመፈለግ መብት እንዳላቸው ተደንግጓል። ለእኔ በዓመት በዓል ቀን ከበግ ሥጋ በላይ ደስታ የሚሰጠኝ ድምፁ ነው እያለ አጠር ያለ ማብራሪያ ሰጠ። ከጥቂት ደቂቃ በኋላ ፖሊስ በሳይረን አካባቢውን ድብልቅልቅ እያደረገ ከቻለ። አንዲት መካከለኛ አምቡላንስ እየተብለጨለጨች ተከትለዋለች። ፖሊሱ ከአፓርታማው ፊት ለፊት ቆሞ በማይክራፎን እጅህን ከፍ አድርገህ ውጣ ብሎ አዘዘው። ምን በድዬ ነው አለ በየነ። አካባቢውን በበግ ድምፅ ረብሻል። አሁን የእኔ ጉፋያ በግ ድምፅ አንተ ከምትነዳው መኪና ድምፅ በላይ ረብሾ ነው? እንዲያው ነገር ፍለጋ ነው እንጂ። በየነ አልተረታም። ፖሊሱ ወደ አምቡላንሱ ተመለከተ። አምቡላንሱ እዚህ ድረስ መጥቶ ባዶ መመለስ እንደሌለበት አሰበ። እጅህ ላይ ያለው መሬት አስቀምጥ አለ ፖሊሱ። እጄ ላይ ምንም የለም ኦፊሰር አለ በየነ። ትዕዛዜን የማትቀበል ከሆነ ለሚደርስብህ ነገር ኃላፊነት አልወስድም። ፖሊሱ አንባረቀ። እጮኛዬ ካደረገችልኝ ቀለበት በቀር እጄ ላይ ምንም የለም። በየነ ተከራከረ። ጭራሽ አንተን በእጮኝነት የምትቀበል ሴት አለች አለ ፖሊሱ በሹፈት እየሳቀ። ድንበር ያለፈ አይመስልህም ጌታው? ምንም ቢሆን አበሻ ነኝ፣ ደሜ ይፈላል አለና በየነ እጅጌውን ከፍ ከፍ ማድረግ ጀመረ። ፖሊሱ በየነን በጠረባ ጥሎ እጁን ከሰበረው በኋላ አምቡላንስ ውስጥ ጫነው። 3 ቀን ታስሮ ተለቀቀ። ቤቱ ሄጄ አይዞህ እያልሁ ላጽናናው ስሞክር የመለሰልኝን አልረሳው። ጌታን ገርፈው ለመስቀል የደፈሩ ሰዎች እኔን ክንዴን ቀልጥመው 3 ቀን አሰሩኝ ብዬ አላዝንም። ሮድ ደሴት በተባለ አገር ውስጥ እንደምኖር የነገርኩት ጓደኛዬ እና በአሳ አጥማጅነት ነው የምትተዳደረው ብሎኛል። ሮድ ደሴት የአበሻ እጥረት ክፉኛ ከሚያጠቃቸው ክልሎች አንዱ ነው። አሁን ምድሩም ሰማዩም ሰውም ነጭ ነው። የአገር ሰው በጣም ይናፍቀኛል። የሆነ የአበሻ አይነ ውሃ ያለው አልፎ ያጅ መንገድ ላይ ካየው ከሚበር አውቶቡስ ላይ እንደ ጀምስ ቦንድ ተወርውሬ ወርጄ ስልኩን በቃል ይቀበለዋለሁ። ከሁለት ሱዳናውያን ጋር የተዋወቅኩት በዚህ አጋጣሚ ነው።
የአበሻ ናፍቆቴ አናቴ ላይ ሲወጣ ወደ አበሻ ጠገብ ክልሎች እቀላውጣለሁ። ባቡሬን ጭኜ መጭ ወደ ዋሽንግተን ዲሲ። ዲሲ የውሃና የመብራት እጥረት የሌለበት አዲስ አበባ ማለት ነው። ባለፈው ሳምንት ሚኒሶታ ወረዱ። ከተማይቱ በበረዶ ተዘረክርካ የሰነፍ ቧቃ መስላለች። የተፈጥሮን ጨካኝነት የቶማስ አልቫ ኤዲሰንን የዓለም ቤዛነት ለማረጋገጥ የሚፈልግ ሚኒሶታ ይሄድ ወይ አዲስ አበባ። አዱ ገነት፣ እብድ የያዘሽ ውበት! ሰው እንዴት ጥሎሽ ይወጣል? ሰው እንዴት ከገነት ያመልጣል? ከመኪና ማቆሚያው ተነስቼ አዳራሹ እስክገባ ድረስ የተቀበልኩት መከራ ራሱን የቻለ ሰማዕትነት ሆኖ ለትውልድ ይዘከርልኝ። ብዙ ብርድ አጋጥሞኛል። እንዲህ አራት ጃኬትና ሁለት ሱሪ ገልቦ አስገድዶ የሚሰር ብርድ ደርሶብኝ አያውቅም። እድል ፈንታዬ ብሎ ደም እንደ ብይ በሚጠጥርበት የአፍንጫ ጸጉር እንደ ጃርቶስ ፌ በሚቆምበት ሀገር ይጣለኝ። ደሞ እቺም ኖሮ ሆና በርገርህን እየገመትክ ትደነፋለህ አይደል የሚል ብሽቅ መልእክት ይልኩልኛል። ባለ መልእክቱ እስቲ አዲስ አበባ እኔ ጧት ፀሐይ በበርገር ለውጠኝ። ሳይደግስ አይጣላም። በሕይወቴ በአካል ላገኛቸው ከምፈልጋቸው ሰዎች አንዱ የሆነውን ጋዜጠኛ ሰለሞን ደሬሳን አገኘሁት። ሰለሞን ፈላስፋ ነው። የመጀመሪያው የስዕል ሐያሲም ነው። በኦሮምኛ፣ አማርኛ፣ እንግሊዘኛና ፈረንሳይኛ የሚራቀቅ ሊቅ ነው። ወዳጅ ባታደርገው እንኳ ለፍልሚያ የምትመርጠው ሰው ነው። እንድታስብ የሚገፋፋህ አርፈህ እንድትቀመጥ የማያደርግ ሰው ማግኘት መታደል አይደል? መጣጥፎቹ ተሰብስበው በመጽሐፍ አለመውጣታቸው ያስቆጫል። ልጅነት በምትል በዘልማዳዊ የአማርኛ ስነ ግጥም ላይ የሸፈተች የግጥም መድብል ሲያሳትም እንደ መናፍቅ ተቆጥሯል። የትውፊት አስጠባቂው አቤ ጉበኛ በሰለሞን ግጥምና በዳኛቸው ወርቁ ልቦለድ ላይ ለማላገጥ ጎብላንድ አጭበርባሪው ጦጣ የሚል መጽሐፍ እስከ ማሳተም ሄዷል። የአቤ ጎብላንድ ዛሬ በታሪክ ቅርጫት ውስጥ ተጥላለች። የሰለሞንና የዳኛቸው መጽሐፎች ግን ገበያ ላይ በጣም ይፈለጋሉ። ለምሳሌ ስለ ባህል ግብዝነት በተነሳ ቁጥር ይቺን የሰውየውን ግጥም ማን ይረሳታል? በኢትዮጵያ ባልጎ መታየቱ ሳይሆን ቂንጥር ማስቆረጡ፣ ሕፃኗን ልጅ እንደ ቆዳ መስፋቱ፣ መባለጉ፣ አፉን ሞልቶ ቂንጥር ብሎ መጥራቱ። የሆነ ጊዜ ላይ ስብሐት ገብረ እግዚአብሔር ስለ ወዳጁ ስለ ሰለሞን ከሸክስፒርና ከዳንቴ ቀጥሎ ትልቁ ባለቅኔ ሰለሞን ነው ብሎ ጻፈ። ለአዲስ ነገር ጋዜጣ የሚሆን ቃለ መጠይቅ ሳደርግለት ሰለሞንን በዓለም ሶስተኛ ገጣሚ አድርገህ ጽፈሃል፣ አግባብ ነው አልኩት። እንደዛ ብያለሁ? አዎ። ስብሐት ትንሽ አሰበና መለሰ። እንዲህ ያልሁት በጣም በናፈቀኝ ሰዓት መሆን አለበት። ከሥነ ጽሑፉ ምሽት በኋላ የኢትዮጵያ ተማሪዎች ማኅበር ሬድሲ ሬስቶራንት ራት ጋብዙን። እንደምንም እየተንፏቀቁ ከሰለሞን አጠገብ ያለውን ቦታ ያዙ። ይችን ብርቅ አጋጣሚ ተጠቅሜ ከልጅነት እስከ ሽበት ያሳለፈውን ገድሉን አናዝዘዋለሁ ብዬ አሰቡ። አልቀናኝም። ከሰለሞን ጋር ጨዋታ እንደጀመርሁ ከኋላዬ ባለጌ ወንበር ላይ የተቀመጠ ተስተናጋጅ በአንገት ጥምጥሜ ጎትቶ ካዞረኝ በኋላ ቢራውን ትተህ ለምን ጠንከር ያለ ነገር አትወስድ በሚል ጥያቄ ጠመደኝ። ቢራውን ትቼ ጠንከር ያለ ነገር የማልወስድበትን ሰባት ምክንያት ስዘረዝር እራቱ ተገባዶ ከፍ አለ። ከእራት በኋላ አዝማሪው ወደ መድረክ ወጣና ማሲንቆውን ማስተከስ ጀመረ። በቤቱ ያለው ሰው በማሲንቆ ዜማ ታጅቦ ወደ ግል ወሬው ተጠመደ። አንድ ኮርኔስ እዚህ ጋር ያዘዘ ማን ነው የሚለው የአስተናጋጇ ድምፅ ከአዝማሪው እንጉርጉሮ በላይ ጠብድሎ ይሰማኛል። ሰሎሞን ከወንበሩ ተነስቶ በዝግታ እየተራመደ ወደ መድረኩ ከወጣ በኋላ አዝማሪውን ሸልሞ አጠገቡ ቁጭ አለ። ዓይኑን ለበስ አድርጎ እልም በማሲንቆው ተሳፍሮ የተደርሶ ይሆን? ወለጋ፣ አዲስ አበባ፣ ደጃች ውቤ ሰፈር፣ የከተማ መኮንን ክራር፣ ምኒልክና ጊዮርጊስ በፈረቃ ከሚጋልቡት የአራዳ ፈረስ
ልጅነት በተባለችው መድብሉ ስለ አንዲው በበረሃ ጀግና በጻፈው መወድስ ውስጥ እኒህ መስመሮች ተካተዋል። ደኑ ርቆት፣ መንገዱ ጠፍቶት፣ ጓዱ ረስቶት፣ በጨለማ ቤቱን ስቶት፣ ዛሬ እኒህ መስመሮች በጉዞትና በስደት ሰጥሞ የቀሩ ድንቅ የኢትዮጵያውያን ሁኔታ የሚገልጽ አድርጌ ብተረጉማቸው ማን ይፈርድብኛል? በየሳምንቱ ቅዳሜ አንድ መርሃ አለኝ። የሀገር ቤትም ሆነ የውጭ ሀገር ፖለቲካ ዜና ጦማለሁ። ኪነ ጥበብና ማኅበራዊ ጉዳይ ላይ ጣድና ነፍሴን አለመልማታለሁ። በዚህ መሰረት ቅድም ዩቲዩብ ላይ ስር መሰመስ ቆየሁ። በቀደም አንድ የሞሮኮ ዜጋ የሆነ ዘፋኝ ሊጋባው በየነ የሚለውን ዘፈን በራሱ ቃና ዘፍኖ አስደምሞኝ ነበር። ዛሬ ደግሞ ሸገር ውስጥ በስደተኝነት የሚኖር ሶሪያዊ ዘፋኝ ለዚህማ ምን አለኝ አገሬ የሚለውን የጌታን ለይን ዘፈን ዘፍኖ አስለቀሰኝ። ወደ ፌስቡክ ተመለስኩ። ባለፈው አንዱ ላጤ የሚለውን ግሩፕ እንድቀላቀል መጥሪያ ልኮልኝ ነበር። ያለሁበትን ተጨባጭ ሁኔታ ለመሰለል ፈልጎ ይመስለኛል። እኔም ግሩፑን ቀስ ብዬ በለሆሳስ እየተራመድኩ ሰለልኩት። ፍቅር የተራቡ ሆርኒ ወጣቶች የተደራጁበት ቡድን መሆኑን ደረስኩበት። ብዙም ሳይቆይ አንዲት ወይዘሮ በትዳራችን ጉዳይ እንመካከር የሚል ግሩፕ ላይ እንድሳተፍ መጥሪያ ሰደደችልኝ። ይሄ ግሩፕ የመጨረሻ ተመቸኝ፣ የመጀመሪያም ተመቸኝ። አብዛኞቹ የግሩፑ አባላት የፍቅር ታሪካቸውን ተርከው በትዳራቸው ላይ የገጠማቸውን ችግር ዘርዝረው ከአንባቢ ምክርና መፍትሄ ያማትራሉ። እነሆ እኔም ተሞክሮዬን ለማካፈል ወሰንኩ። በውቄ እባላለሁ። ከባለቤቴ ጋር የተገናኘነው በአጋጣሚ ነው። በጊዜው እሷ ሚስ ኢትዮጵያ ተብላ በቁንጅና ስትመረጥ እኔ አወዳዳሪው ነበርሁ። የመጀመሪያዎቹ 20 ዓመታት የትዳር ቆይታችን ጎረቤት የሚያስቀና ነበር። ከቢሮ ስመጣ በደስታ በፈገግታና በውዝዋዜ ትቀበለኛለች። ኮቴን አውልቃ ወደ ላውንደሪው አፍ እየጨመረች ምሳ እስኪደርስ ክትፎ በቆጮ እየቀማመስክ ቆይ ትለኛለች። ከምሳ በኋላ ሶፋው ሳፋ እስኪመስል ድረስ ፍቅር እንሰራለን። ብዙም ሳይቆይ ጸነሰች። ከዘጠኝ ወራት ላልበለጠ ጊዜ በእርግዝና ቆየች። ያለ ብዙ ምጥ ወንድ ልጅ ተገላገለች። ልጃችንም ያለ ብዙ ለቅሶ ተገረዘ። ልጃችን በተወለደ በአንድ ዓመቱ ዶንኪ ዩቲዩብ ላይ እየቀረበ ለኢትዮጵያ ሕዝብ ጠቃሚ ምክር መለገስና አቅጣጫ ማስቀመጥ ጀመረ። 7 ዓመት ሲሞላው ከአሮጌ ቅጥቅጥ ሚኒባስ ሄሊኮፕተር ሠራ። አሁን ከአዲስ አበባ ቢሾፍቱ ራይድ እየሠራበት ይገኛል። ከጥቂት ጊዜ በኋላ የባለቤት የጸባይ መቀየር ጀመረ። የገቢ ምንጯና ለእኔ ያላት ፍቅር በፍጥነት እየጨመረ ሄደ። ለልደቴ ፍል ውሃ ያለውን ፓርክ ገዝታ በስጦታ አበረከተችልኝ። በዚህ አይነት ሁሉን የሚያስቀና ትዳር ውስጥ እየኖርን እጅግ የሚያሳዝን ነገር ተከሰተ። ሄቲ ውስጥ የመሬት መንቀጥቀጥ ደረሰ። ታሊባን አፍጋኒስታንን መልሶ ተቆጣጠረ። ይህ ግን በፍቅራችን ላይ የፈጠረው አሉታዊ ተጽዕኖ አልነበረው። አንባቢ ሆይ፣ ትዳራችን ፈረሰ የሚለውን ለመስማት ምክርና ከንፈር መጠጣ ለማዋጣት ሰፍ ብለህ እየጠበቅህ ነውን? በቃ ሸም የለህም። ለምን የሟርተኞችና የክፉ ታሪክ ናፋቂዎች ግሩፕ አታቋቁሙም? አብቹ ወደ ስልጣን በመጣ ሰሞን ለቀቅ ያደረግኩትን ሙገሳ ቢጤ ከማኅደር የፈልፍላችሁ በማውጣት ሙር ለመያዝ የምትሞክሩ ሰዎች ዲያብሎስ በብርድ ቀን ቆለጣችሁን በጋመ ወረንጦ ያዝላችሁ ከማለት ውጪ ክፉ አይወጣኝም። በጊዜው ከነበረው የማሽቃበጥ ፏፏቴ አንጻር ሲታይ እኮ የእኔ ግሳጼ ነው ማለት ይቻላል። በጊዜው ማሽቃበጡን ከፊት ሆነው ሲመሩት ከነበሩት አርቲስቶች አንዱ በቅርቡ ይሄ ስሙን ልጠራው የማልፈልገው ሰውዬ ሲል ሰማሁት። ለሽንገላ የፈጠነ ለእርግማንም የሚቀድመው የለም። እኛ ግን ዛሬም በሚሆነው አዝነን ሂስ እናቀርብ። ክቡር ጠቅላይ ሚኒስትር የሚለውን ማዕረጋቸውን አንነሳቸውም።
ብቻ የሆነውን ሁሉ ሳስበው የልጅነቴን አንድ ገጠመኝ አስታውሰኛል። በብላቴናነት ዘመኔ የሰፈራችን ነዋሪዎች የገና በዓል መዋጮ ሰብስበው ፍሪዳ ጥለው ይቀራመታሉ። የተረፈው ተደግሶ ከተበላ ከተጠጣ በኋላ ታዳሚዎች ስዕለት ማቅረብ ይጀምራሉ። መጀመሪያ የበውቄ አባት ጋሽ ስዩም ተነሱ። በሚቀጥሉ ዓመት ቢያደርሰን ቢያደርሳችሁ ከፍሪዳው በፊት የምንቃመሳት አንድ ጠቦት ፍየል አስገባለሁ። ቀጥለው የመዋለ ሕፃናት መምህርት ወይዘሮ ታገኝ ተነሱና በሚቀጥሉ ዓመት ቢያደርሰን ቢያደርሳችሁ አንድ ጥዋይ ሥጋ ማባያ ድቁስ አቀርባለሁ። አነስ ያለ የተድበሰበሰ ጭብጨባ ተሰማ። በማስከተል የሰፈሩ ጋሪ ነጂ ጋሽ በላይ ብድግ አለና ለሁለት ደቂቃ ሳይናገር ዝም ብሎ ተገተረ። በዚያ ከእንቅልፉ እንደመባነን አለና በሚቀጥሉ ዓመት ቢያደርሰን ቢያደርሳችሁ ደስ ይለኛል አለና ተቀመጠ። እድምተኛው አጉረመረመ። መጨረሻ ወይዘሮ ማሚት ተነሱ። ሻሻቸውንና ነጠላቸውን አስተካከሉ። ጠላ ያረጠበውን ያፋቸውን ጠርዝ ጠራረጉ። በሚቀጥለው ዓመት ቢያደርሰን ቢያደርሳችሁ አንድ ጋን ጠጅ። እድርተኛው አላስጨረሳቸው። እስከ ሰላሌ የሚሰማ ጭብጨባ ወረደ። ደን ጠባቂው አቶ ቢረሳውም ነሽጦት ብድግ አለና ከነፃ እርምጃ ወዲህ ተተኩሶ የማያውቀውን አብራራው ጠመንጃውን ወደ ሰማይ ደግኖ ሁለት ጥይት ለቀቀ። በጭብጨባውና በተኩሱ መሃል ወይዘሮ ማሚት አስጨርሱኛ ሲሉ ሰማለሁ። ጭብጨባው በረድ ሲል የባሩዱ መዓዛ ገለል ሲል ማሚት እንዲህ አሉ። በሚቀጥለው ዓመት ቢያደረሰን ቢያደረሳችሁ አንድ ጋን ጠጅ የሚያስንቅ ማንቆርቆሪያ ሙሉ ጠላ አስገባለሁ። ከዕለታት አንድ ቀን ከሦስት ጓደኞቼ ጋር ካፌ ውስጥ ቡን እየጠጣ እናወራለን። አንዱ ገና ፍልስፍና ማንበብ የጀመረ ጎረምሳ የሥነ ውበት ፍርድና የሥነ ምግባር ፍርድ የሚባሉ ጽንሰ ሐሳቦች መሃል ያለው ልዩነት ምንድን ነው የሚል ጥያቄ አነሳ። ሁለተኛው ወዳጃችን የምዕራብንና የምሥራቅን ፈላስፎች ሐሳብ እየጠቀሰ በሰፊው ምላሽ ለመስጠት ሞከረ። ውይይቱን ቡና የማይመክተው የእንቅልፍ ክኒን አደረገብን። በዚህ መሃል ሦስተኛው ምሁዝ ያንን ዘናጭ ቂጥ እዩልኝማ ብሎ ጮኸ። ሁላችንም ወደ ተጠቆመው ቂጥ ዞርን። በአጠገባችን ቡና እየጠጡ የነበሩ ሁለት ጠናጣና ያሉ ሴቶች ምሁዝን ክፉኛ ገላመጡት። ምሁዝ እንዲህ አለ፣ ዘናጭ ቂጥ የሚለው አነጋገሬ የሥነ ውበት ፍርድ ሲሆን የእኒህ ሴቶች ግልምጫ ደግሞ የሥነ ምግባር ፍርድ ነው። ገባህ? ከካፌው ማዶ ቡቲክ አለ። የቡቲኩ ባለቤት የዘናጩ መቀመጫ ተሸካሚ ናት። ዲወራ ትባላለች። ከእሷ ጋር ሲነጻጽር የሌሎች ሴቶች መቀመጫ መቆሚያ እንጂ መቀመጫ ነው ማለት አይቻልም። ከሰገጥሁባቸው ቀኖች በአንዱ ዕለት ካልነካሁት ብዬ አስቸገርሁ። ምውዝን በሁለት መቶ ብር እንወራረድ፣ የዲወራን ቂጥ በመዳፍ የተመትመዋለሁ አልሁት። ውድድሩ በአምስት መቶ ብር ቢሆን ደስ ይለኛል፣ አምስት መቶ ብር አምሮኛል አለኝ። ተስማማሁ። አንድ ቀን ዲቦራ ከቡቲኩ ወጣ ወደ ካፌው ለመሄድ በፊታችን ስታልፍ እጄን ወደ ኋላዋ አሰደድሁት። አሰነዛዘሬ በዝግታ እንዲሆን አስቤ ነበር። ዝንብ እንደሚያባርር ሰው ጣቶቼን ገፋ አድርጌ ለመመለስ ተዘጋጀሁ። ግን እንደ ሐሳቡ የኖረ ማን ነው? ድንገት እጄ የምርም ማዕዘን ነክቶ ተመለሰና መቀመጫዋ ላይ አረፈ። ጧ የልደት ፊኛ ራሱ እንደዚህ አይጮህም። ትልቅ ሰው አይደለህም እንዴ? አለችኝ እሳት ለብሳ እሳት ጎርሳ እሳት ተንተርሳ። ለትልቅ ሰው ትልቅ ቂጥ አይወድለትም የሚል ምላሽ መስጠቴን አስታውሳለሁ። ለሕዝብ ማስተማሪያ ይሆናል ብዬ ነው እንጂ ከዚያ ቀጥሎ የተከተለውን ባልናዘዘው መርጥ ነበር። መዳፏ ፊቴ ግድም ውልብ ሲል ትዝ ይለኛል። አቀርቅረህ ቴክስት እያደረግህ ስትሄድ ከመብራት ምሰሶ ጋር ተጋጭተህ ታውቃለህ? የደረሰብኝ አደጋ ከዚያ አይተናነስም።
ከጥቂት ደቂቃ በኋላ በአቅራቢያው ወደሚገኝ ፋርማሲ ጎራ ብዬ ከሙዝ በበላሁት 500 ብር የነስር ማስቆሚያ መድኃኒት ገዛሁ። ከአንድ ሳምንት በኋላ ብስጭቴ አልቀነሰም። ከዲቦራ መዳፍ በላይ የሙዝ ሳቅ እያደራመመኝ፣ ሙዝ ተመሳሳይ ነገር ካልደረሰበት በቀር እንደማልጽናና ገባኝ። አንተ የዲቦራ እንቂት ከነካህ 1000 ብር እሰጥሃለሁ አልሁት። ሙዝ ተስማማ። ተያይዘን ወደ ቡቲኳ ሄድን። ዲቦራ ረስታኛለች። የተፈጠፈ ቢረሳ የተጠፈጠፈ አይረሳም። ጉርፊያዬን ለማሳየት ያክል ፈንጠር ብዬ ቆሙ። ሙዝ አንድ ሸሚዝ ገዛትና ትንሽ ሲያሳስቃት ከቆየ በኋላ ወደ መቀመጫዋ እየጠቆመ ሲያዩት በጣም ደስ ይላል፣ ስፖንጅ አይመስልም አላት። ስፖንጅ አይደለም ብላ ቀወጠችው። ከዚያ ትንሽ ስታመነታ ከቆየች በኋላ እንዲህ ስትል ሰማኋት። ካላመንከኝ ነክተ ማረጋገጥ ትችላለህ። ሙዝ ወደ እኔ ዞሮ ምንም ማድረግ አይቻልም በሚል ፈገግ አለ። በቀደም ዕለት ከአሜሪካ ወደ ኢትዮጵያ በአውሮፕላን መጣሁ እና ብሉን ችናል ትመጣ ኖሯል አለኝ አንዱ አሁን በውስጥ መስመር። እስቲ ትረካውን እስክጨርስ እንኳ ታገሱኝ። ወደ አውሮፕላኑ ገብቼ ሻንጣ ለመስቀል ሳንጋጥጥ እግረ መንገዴን ፈጣሪን አመሰገንኩ። ጌታዬ ሆይ ከሙስና ባስ የሰወርከኝ በአውሮፕላን ያሳፈርከኝ እኔ ማን ነኝ? በእግሬ ንቃቃት መሃል አንድ ቁና ቀይ አቧራ ተሸክሜ ከማንኩሳ የወጣሁ ልጅህ በደመና ላይ እንድረማመድ ስለፈቀድክልኝ አመሰግናለሁ አልሁና ጅንን ብዬ ወደ ወንበር ያመራሁ። አውሮፕላኑ ሲነሳ እንደ ጀማሪ ሹፌር እጄን ከአውሮፕላኑ መስኮት አውጥቶ ማናፈስ አማረኝ። ከጥቂት ጊዜ በኋላ ሽንት ቤት ጎራ ለማለት ስሞክር በስህተት የቢዝነስ ክላስ መንገደኞች ክፍል ውስጥ ራሴን አገኘሁት። እዚያ በተመለከትኩት ነገር እጅግ ከመደንገጤ የተነሳ ቆቡ ላይ ደርሶ የነበረው ሽንቴ ወደ ፊኛዬ ተመለሰ። አንደኛው የቢዝነስ ክላስ መንገደኛ አባቴ ድሮ የሚተኛበትን ሞዝቦልድ አልጋ በሚያክል ሶፋ ላይ ፈልሰስ ብሏል። ከፊት ለፊቱ ባለው ጠረጴዛ ላይ ዲያመንድ ሌብል ውስኪና ጣፋጭ የአማልክት ምግቦች ተደርድረውለታል። በቃ ምን ልበላችሁ፣ ዙሪያውን ፍሬሽ ኮርነርን አስመስለውታል። የተቀመጠበት ሶፋ መደገፊያ ጀርባውን ማሳጅ ሲያደርገው የሚያወጣው ድምፅ እኔ ከሚስቴ ጋር ግብረ ፍስክ ስፈጽም ከማወጣው አንጸባራቂ ድምፅ ጋር ይቀራረባል። ከፊት ለፊቱ ያለው ቲቪ መለስተኛ ሲኒማ ያክላል። ጫማውን ሲያወልቅ የበረራ አስተናጋጇ ፈተን ብላ መታ የእግሯና ነጠላ ጫማ አቀረበችለት። ነጠላ ጫማው ሲራመድበት ነጠላ ዜማ እንዳይለቅ ሳይለንሰር ወይም ማፈኛ ተገጥሞለታል። እኔም ይህን አይቼ እንደ ድንክ ከዘራ ቀርቅሬ ወደ ወንበሬ መመለስ ጀመርኩ። ሰፊው ሕዝብ ተገጥግጦ የተቀመጠበትን ኢኮኖሚ ክላስ አለፉ። የአውሮፕላኑ ጅራት ማብቂያ ላይ አንደር ዲቨሎፕድ ኢኮኖሚ ክላስ የሚባል አለ። እዚያ ውስጥ የኤሌክትሪክ መግደያ በሚመስል ወንበር ላይ ተጎልቼ እንደሚከተለው ማማረር ጀመርኩ። ጌታ ሆይ ከሰው የተለየ ምን በድዬ ነው ክንፍ ያለው ሀይገር ባስ ውስጥ ያሳፈርከኝ? በእውኑ በዚህ ዓለም ስኖር ለቢዝነስ ክላስ የሚያበቃ ትሩፋት አልሰራውም? ምን በእውኑ ጌቶች በምባልበት ዕድሜ ጌቶ ውስጥ ስማስን መገኘት ነበረብኝ? እኔ ጀርባዬን ማሳጅ የሚያደርግ ወንበር አልጠየቅሁም፣ ግን ቢያንስ ጀርባ የሚያክ ወንበር አያምረኝም? ወይ ውረድ ወይን የሉጣና እንወቃቀስ። የኢራንን ሰማይ ስናቋርጥ በቀኝ በኩል ከጎኔ የተቀመጠው ህንዳዊ መንገደኛ እንደ ፍቅረኛ ትከሻዬ ላይ ተኛ። የሰውየው ራስ ሆቴልን ያክላል። ይባስ ብሎ ግብድ አጥምጥም ጨምሮበታል። ትከሻዬን ሸክሽኮ ሆዴ ውስጥ ከመከተቱ በፊት ገፈተርኩት። የበረራ አስተናጋጇ ስለ በረራ ደህንነት ገለጻ ስታደርግልን አውሮፕላኑ ባህር ላይ ለማረፍ ቢገድር ለቢዝነስ ክላስ መንገደኞች መንሳፈፊያ ከረጢትና የሞተር ጀልባዎች አዘጋጅተናል፣ ለኢኮኖሚ ክላስ መንገደኞች ደግሞ ውሃ ዋና ያላስተማሪ የሚል መጽሐፍ እናድላለን ስትል በተራዬ የህንዱ ትከሻ ላይ ዘንበል ብዬ አለቀስኩ።
በግራ በኩል ለተቀመጠው አበሻ ተሳፋሪ ስለ ቢዝነስ ክላሱ ምቾት ነገርኩት። ትርፍ ቦታ ካላቸው ይሰጧል። ሴሌብሪቲ መሆንን ብቻ መንገድ ነው የሚጠበቅብህ አለኝ። ስመጥር መሆኔን እነሱ የት ያውቁልኛል? አታስብ፣ ከተጠየቅክ እኔ መሰክርልሃለሁ። ተነሳውና ወደ ቢዝነስ ክላሱ ሄድኩ። እንደ መታደል ሆኖ አንድ ሥራ የፈታ ወንበር አየሁ። ሳላቅማማ ተንሰራፋሁበት። ከአንድ ደቂቃ በላይ አላጣጣምኩትም። ይህ ሰው ወንበር ለመንጠቅ እንዲህ ያለ ድፍረት ካለ ለምን ኩዴታ አትሞክርም? የሚል ድምፅ ሰማሁ። ሰውየው ሸንቶ መመለሱ ነው። ራሴን ለማስተዋወቅ እንኳ ጊዜ አልሰጡኝም። የአውሮፕላኑ ደህንነት አስጠባቂ ተጠርቶ መጣ። የአድዋ ዋዜማ ስለነበር ትንሽ ልታገለው ሞከርኩ። እንደ ሰርቶ ማሳያ ካሮት አንጠልጥሎ ወስዶ ወንበሬ ላይ ጣለኝ። በመጨረሻ አጋዥ ፍለጋ ወደ አበሻው ተሳፋሪ ዞርሁ። አጅሬ በተቀመጠበት ወደ ደንብ አስከባሪው ቀና ብሎ እያየ እንዲህ አለው፣ ታንኪ ፎር ዮር ሰርቪስ። ከዕለታት በአንዱ ቀን ስሙን በማልጠቅሰው የአውሮፓ ከተማ ውስጥ ራሴን አገኘሁት። በማግስቱ ከአንዲት ዲያስፖራ ሴትዮ ጋር ካፌ ውስጥ በድንገት ተገናኘን። በውቄ እንኳን ደህና መጣህ አለችኝ። እንኳን ደህና ቆየሽኝ አገር ልጅ አልኳት። የሥነ ጽሑፍ ምሽት ላይ እመጣለሁ እጠብቃለሁ። ትንሽ ካወራም በኋላ የአጎናፍርን ጉድ ሰማህ የሚል ጥያቄ አቀረበችልኝ። አጎናፍር በከተማው የሚኖር ዝነኛ ዲያስፖራ ጋዜጠኛ ነው። እኔ በከተማው በገባሁበት ቀን አጎናፍር ዲያስፖራው በሚጠቀመው የግሩፕ ቫይበር ላይ መልእክት ሲለዋወጥ በድንገትና በስህተት አንድ ፎቶ ያጋራል። ፎቶው ከአንዲት ሴት የተላከለትን የከፊል እርቃን ምስል የያዘ ነበር። የግሩፑ አድሚን ፎቶውን በጥድፊ ያጠፋው፣ ግን ዘግይቷል። አብዛኞቹ የቫይበሩ አባላት ፎቶውን ሞባይላቸው ላይ መዝግበው አስቀርተውት ነበር። ሴትዮዋ ሞባይሏ ላይ ያስቀረችውን ፎቶ አሳየችኝ። በምስሉ ላይ አንዲት ሴት በመራቢያ አካሏ ላይ ጣቷን ጣል አድርጋ ትታያለች። ደግነቱ የልጅቱ ፊት አይታይም። እኔም እንዴ፣ ወይ ጉድ፣ ሰው እንዲህ ተበላሽቷል እያልሁ ምስሉን አጣጣምኩት። በማግስቱ ወደ አንድ ወዳጄ ቤት የሚያደርሰኝን አውቶቡስ ተሳፍሬያለሁ። አውቶቡሱ ቀጣዩ ፌርማታ ላይ ሲቆም አንዱ አልፎ ያጅ አበሻ ከታች ሆኖ በውቄ አንተም ተሰደድክ እንዴ አለኝ። ለጉብኝት መጥቼ ነው አልኩት። ጥሩ ጊዜ እንደምታሳልፍ ተስፋለኝ አለኝ። አመሰግናለሁ አልኩት። መቼም የሚያጎናፍርን ቅሌት ሰምተሃል አለኝ። አጎናፍር ምን ሆነ ደግሞ አልሁ ያልሰማሁ መስዬ። አጅር ያጎናፍርማ ብሎ ሲጀምር አውቶቡሴ ተንቀሳቀሰ። አታምኑኝም፣ አበሻው ሳይክል እየነዳ የተሳፈርኩበትን አውቶቡስ አሳዶ ደረሰበት። ከዛ በመስኮቱ አንጋጦ የሆነች ሴት የእርቃን ፎቶ ልካለት ነው። የልጅቷ ፊት ባይታይም አበሻ እንደሆነች 100% እርግጠኛ ነኝ። እኔና ጓደኞቼ የጣቷን ምልክት አይተን እያፈላለግናት ነው። እንዲያውም ራስህ ላሳይህና ፍረድ አለና ፕሪንት አድርጎ የያዘውን ፎቶ እንደ መፈክር ከፍ አድርጎ ሊያሳይ ሲሞክር የሚነዳው ሳይክል ከፊት ካለ የመብራት ምሰሶ ጋር ተላተመ። መረጃ ለማዳረስ ሲል የከፈለውን መሥዋዕትነት እያደነቅሁ ጉዞዬን ቀጠልኩ። በማግስቱ ከተሰደደ ረዥም ጊዜ የሆነው አበሻ ጋር ተገናኘሁ። ስናወራ ከቆየም በኋላ በድንገት አጎናፍር ተነሳ። ሰውየው አጎናፍርን በፖለቲካ አመለካከቱ ምክንያት አምርሮ እንደሚጠላው ለመረዳት ጊዜ አልፈጀብኝም። ለካስ እኔም ሳላውቀው የከተማው ወሬ እንደ ወረርሽኝ ተጋብቶብኛል። የአጎናፍርን ጉድ ሰማህ እንዴ አልሁት። የምን ጉድ አለኝ በከፍተኛ ጉጉት። ገልመጥ ገልመጥ አልኩና ስልኬን አውጥቼ አሳየሁት። ሰውየው ፎቶውን ሲመለከት ይሄ ባለጌ፣ ይሄ ቅሌታም ብሎ ይቀውጧል ብዬ ጠብቄ ነበር። እሱ ግን ያቀረብኩለትን ምስል መነጽር እየቀያየረ ሲመለከት ከቆየ በኋላ በንዴት ራሱን ወዝውዞ እንዲህ አለ፣ ከጎግል አውርዶት ይሆናል እንጂ ለአጎናፍርማ ይህን የመሰለ እምስ የምትልክለት ሴት የለችም።
ኢትዮጵያ ውስጥ የሁሉ የሆነ ሰው ራሱን ለምን አይገድልም? በሰለጠኑት አገሮች የሞላላቸው ሰዎች ራሳቸውን ያጠፋሉ። አንዱ ምክንያት መታከት ወይም ቦርደም ነው። የምታየው፣ የምትሰማው፣ የምታደርገው ተደጋጋሚ ነው። በሚቀጥሉት 5 ዓመት የምታገኘውንና የምታጣውን ታውቀዋለህ። ይሰለቻል። እኛ አገር እንደዚያ የለም። ኑሮህን አትተነብየውም፣ ፖለቲካውን አትገምተውም። ነገን አለማወቅ፣ እጦትና ፍርሃት የመኖር ጉጉትን የሚጨምሩ ነገሮች ናቸው። በእኛ አገር ራስህን ለመግደል ወስነህ ገመድ ልትገዛ ትወጣለህ። ሱቅ ከመድረስህ በፊት ግን የሆነ ሰው ደብድቦ ለገመድ መግዣ የቆጠብከውን ፍራንክ ይወስድብሃል። ሰው በጣም ከመቸገሩ የተነሳ ራስህን ገድለህ እስክትወድቅለት እንኳ ፋታ አይሰጥህም። ይህ ብቻ አይደለም። በከተማው ውስጥ የሚሰሩት አዳዲስ ግንባታዎች ራስን ለማጥፋት ምቹ አይደሉም። ለወደፊቱ ይህንን የሕዝብ ፍላጎት ባማከለ መንገድ ቢከለሱ ጥሩ ይመስለኛል። ባለፈው አንዱ ባልንጀራችን የሚወዳት ልጅ ወሰለሰችበት እና በራሱ ላይ የማያዳግም ሰልፊ እርምጃ መውሰድ ፈለገ። እዚህ ቦሌ የሚገኝ ሕንፃ ከ7ኛ ፎቅ ራሱን ለመወርወር አቀደ። ወደ ላይ ሊወጣ ሲል ሊፍት ተበላሽቷል አሉት። በእግሩ ለመውጣት ወስኖ የሶስት ፎቅ ደረጃ እንዳገባደደ ጉልበቱ ተብረከረከ። ትንፋሹ እንደኛ ሰፈር መብራት ተቆራረጠ። የሌለ ደከመው። ለመሞትማ ከዚህ በላይ አለፈም ብሎ መኖሩን አጠናክሮ ቀጠለ። እኔ ደከመኝ ሰለቸኝ ሳልል መኖር የምወድ ሰው ነኝ። ግን ነገሮች ሁሌም እንደምኞታችን አይሄዱም። በቀደም ዕለት እዚህ ኮንዶሚኒየማችን በረንዳ ላይ ባለው የልብስ መስቀያ አግዳሚ ላይ ተንጠለጠልሁ። የሆኑ አይናቸው በቁጥም አይ ጡረተኛ ሽማግሌ ጎረቤታችን እየሮጡ ደርሰው አየር ላይ በተንጠለጠሉ እግሮቼ ዙሪያ ተጠምጥመው፣ ምን ነው ልጄ? ችግር ያልፋል፣ እስኪያልፍ ያለፋል። ማጣት ባንተ አልተጀመረም። እንዴት ብዙ በምትሰራበት ሰዓት በራስ ትፈርዳለህ? እያሉ ከምሰሶው ላይ መነጨቁኝ። በፈጠሩት ራሴን ልገል አይደለም፣ ፑላፕ እየሰራው ነው ብዬ ጮኩ። እሱ ደግሞ ምንድን ነው? ስፖርት ነው። ወደ ምሰሶ እየወጣ ወርዳለሁ፣ ጡንቻዬን ለማፈርጠም ይጠቅማል በማለት አብራራሁ። እኔ ቸግሮህ መስሎኝ እንጂ ለካ ጠግበህ ነው አሉና ልክ እንደ ኩንታል ሲሚንቶ ከትከሻቸው ላይ ፈነገሉኝ። ከሦስተኛው ደረጃ መንከባለል የጀመርሁ ምድር ቤት ተረከበኝ። የውስጠ ጉልቱ ጊዮርጊስ ረድኤት ታክሎበት 3 የጎድና አጥንቶች ከመሰበራቸው በስተቀር ምንም አልሆንኩ። ሰሞኑን ግን 3 ሰባራ የጎድና አጥንት ይዞ ከመኖር ራስን ማሰናበት አይሻልም የሚል ሐሳብ ሽው እያለብኝ ነው። በአሁኑ ጊዜ የሰለጠነው ዓለም በአንገብጋቢ ጥያቄዎች ተጠምዷል። ዓለም አቀፍ የሙቀት መጨመር እንዴት እንቆጣጠረው? ወደፊት አርቲፊሻል ኢንተለጀንስ የሚዘውራት ዓለም ምን ልትመስል ትችላለች? በሚሉ ጥያቄዎች ተወጥሯል። እኛ ደግሞ ገና ያማልዳል ወይስ አያማልድም የሚለው ጥያቄ ላይ ነን። አንድ ቀን ከመኝታችን ስንነሳ በቀስተ ደመና ፍሬም በተቀነበበ ሰማይ ላይ መልሱን ጽፎ እንዲገላግለን እመኛለሁ። አንዳንዴ ሳስበው እኔ በሃይማኖት ጣልቃ የምገባውን ያክል እግዚአብሔር ጣልቃ ቢገባ ኖሮ ይህን ያህል ጭቅጭቅ አይኖርም ነበር። አድምጡኝማ፣ ኳስ ማየት የጀመርኩት በፈረንሳይና በአርጀንቲና ጨዋታ ነው። አንተ ስትጨርስ እኔ ገና ጀመርሁ ያለችውን ሴትዮ ያስታውሰኛል። አሁን ብርቅ ሆኖብኝ ኔትፍሊክስ ላይ ሳይቀር ኳስን እፈልጋለሁ። ጭራሽ የአገር ውስጥ ጨዋታ ሳይቀር መታደም ጀምሬያለሁ። ከዓለም ዋንጫ ወደ አገር በቀል ጨዋታ መምጣትን የመሰለ እርግማን የለም ጎበዝ። በዘንድሮው የዓለም ዋንጫ ጽናትና ተስፋ ለመቁረጥን ተምሬያለሁ። ለምሳሌ አንዱ ተጫዋች የያዛትን ኳስ በሌላው ይቀማል። የተቀማው ቀሚውን አባሮ በገባበት ገብቶ እንደገና ይደርስበትና ኳሲቱን በእጁ ማለቴ በእግሩ ያስገባታል። የአገር ቤት ጨዋታዎች ላይ ይህንን አላይም። ባለፈው ወዳጄ ማን ያዘዋል እሸቱ ያዘዘልኝን መጠነ ሰፊ ቁርስ እየበላሁ ጨዋታ እመለከታለሁ። የሆነ የገጠር ቡድን ተጫዋች ኳስ ተቀማ፣ ከዚያ ይችን ይወዳል ብሎ ያባርሯል ብዬ ስጠብቅ፣ እስቲ ይጥቀምህ
ብላው አለና ወገቡን ይዞ ቆቦ መተከስ ጀመረ። አሁን ደግሞ ከማዕዘን የተመታለትን ኳስ የክብሪት ራስ በምታክል ጭንቅላቱ መታ። ኳሲቱ መታችሁ ቢባል ይቀላል። አዙሮት ወደቀና አረፋ ደፈቀ። ዳግማዊን የማርና ያለሁ ብዬ ሳስብ ነፍስ ይማር ብዬ ወጣሁ። እኔ በግሌ በመገንባት ላይ ካለ ሕንፃ አራተኛ ፎቅ ላይ አሸዋ የሞላ ባርሊ ወድቆብኝ ምንም ያልሆንኩ ሰው ነኝ። እረ ገንቢ ምግብ እየበላን ጎበዝ። በነገራችን ላይ ሰሞኑን የወረቀት ገበያ አልቀመስ ስላለ አማራጭ ሥራዎችን እያሰብኩ ነው። ከአማራጭ ሥራዎች መካከል የተጣሉ የሃይማኖት አባቶችና አጎቶችን ማሸማገል፣ ኳስ መተንተንና ዘፈን መዝፈን ይገኙበታል። ባለፈው ለወዳጄ ሙዝ አንድ ነጠላ ዜማ ሰርቻ አስደመጥኩት። ርዕሱ ምን ልትለው አሰብሁ አለኝ። እንጃ አንተ ለምን ርዕስ አታወጣልኝም አልኩት። ሙዝ ትንሽ አሰበና እንዲህ አለ፣ በወላዲቱ ይዣችኋለሁ እስከ መጨረሻው በትዕግሥት ስሙት የሚል ርዕስ ብትሰጠው አሪፍ ነው። እውነት እንነጋገር ከተባለ ስለ ታላቁ ሩጫ በቁጥሳና ወጋ ወደ ኳኳ መሄድ ነበረብን። በነገራችን ላይ ኳኳ ኳታር ኳስ ማለት ነው። ታላቁ ሩጫ ፈጠን ያለ ሰላማዊ ሰልፍ እንጂ ሩጫ ነው ለማለት ይከብዳል። ታላቁ ትርምስ ብንለው ያስኬዳል። የመሮጥ ፍላጎት ያላቸው ዜጎች የመሮጥ ችሎታ ያላቸውን ዜጎች መንገድ የሚዘጉበት ክብረ በዓል ነው። በነገራችን ላይ ታላቁን ሩጫ ያሳለፍኩት ፖሊስ ጣቢያ ውስጥ ስለሆነ ብማረር ተረዱኝ። በዋዜማው የሆነ የሞላ ሚኒባስ ውስጥ ገባሁ። ወያላው ከጋቢና ጀርባ የተገለበጠ ባልዲ ላይ ያስቀመጠኝ። ትንሽ እንደሄድን ቀና ብያየሁ። ከማየት ባሻገር አስተዋልሁ። የተሳፋሪዎችን ፊት ስቃኘው አገጫቸው አካባቢ ተመሳሰሉብኝ። ኃላፊነቱ በሕግ ያልተወሰነ የአንድ ሌባ ቤተሰብ ውስጥ እንደታቀፉ ገባኝ። ጭራሽ የታክሲው ግድግዳ ላይ ከአያታቸው ጋር የተነሱትን ፎቶ ሰቅለዋል። ስንት ሰዓት ነው አለኝ ወያለው። ሰዓት ለማየት ሞባይሌን ስመዝ ሊረከቡኝ እንዳሴሩ ገባኝ። ጭጭ አልሁ። በውቄ የማንኩሳ አራዳ ምርኩዝ የዘለለ በሸንኮራ ገዳ ይለይ ነበር ክበበው ገዳ። ሰዓት እየጠየቀህ እኮ ነው አለኝ ሹፌሩ። እጄን ወደ ኪሴ ስሰድ ወያላው ምራቁን ሞቅ አድርጎ አጠ። የጉምዥት ምራቁ ወርዶ ባዶ ሆዱ ላይ እንደ አምፖል ሲከሰከስ ይሰማኛል። ሚኒባሱ ቸችል ጎዳና እስኪደርስ ድረስ ኪሴን እየበዘበዝኩ ቀጠልኩ። በመጨረሻ ከግራ ኪሴ ውስጥ በሞባይል ማህደር ውስጥ የተቀመጠች ትንሽ የኮ ሰዓት አወጣሁና አሁን በኢትዮጵያ ሰዓት አቆጣጠር አደገኛ ሰዓት ላይ ያለሁ ይመስለኛል ብዬ መለሱ። ሰው እንዲህ ይገፈተራል? በስድስት ወር አንዴ ስፖርት መስራት የጠቀመኝ። ሲገፈትሩኝ የሚኒባሱን በር ይዤ ወረዱ። ለጥቂት ደቂቃ ያክል ጋሻ ያነገበ የጥንት የሮማ ወታደር መስዬ ተገተሩ። ከግማሽ ሰዓት በኋላ ሁለት ፖሊሶች አጠገቤ ደረሱ። ቢዘገይም እንኳን ደረሳችሁልኝ ወንድሞቼ ብዬ በአንደኛው ፖሊስ አንገት ላይ ተጠመጠምሁበት። ፖሊሱ እጆቼን ከአንገቱ ላይ አባርሮ ሲያበቃ የሰው ሚኒባስ በር ሰርቆ በመሮጥ ወንጀል ተጠርጥረህ በቁጥጥር ስር ውለሃል። ያብም አይቱ ማርያም ያለህ አፍሪካ ውስጥ መኖር መረገም ነው። ኢትዮጵያስ መቼም አንዴ በቀይ ድንጋይ ላይ የተመሰረተች አገር ናት። አሁን ሱዳንን የመሰለ ነባይ ወይም ደግ ሕዝብ ፈጥኖ ደራሽና ልክ በሰዓቱ ደራሽ በሚል ተከፋፍሎ መገዳደል ነበረበት። ደግሞ የሚገርመው የተኩስ አቁም ስምምነት የሚፈራረሙት የመሳሪያ እጥረት ሲገጥማቸው መሆኑ ነው። ስማ ይላል አንደኛው የመፈረሚያ እስክርቢቶውን እያወጣ፣ ከግብፅ ኦንላይን የሸመትኩት ሞርታር እስኪደርስ ነው የምታገስህ። ሞርታሩ በእጄ ሲገባ አርህን ነው ማበላህ። ወዲያኛው ደግሞ ወላሂ ታንኩን ካስበየድኩት በኋላ በስምምነቱ አልታሰርም የሚባባሉ ነው የሚመስለኝ። አድምጡኝማ፣ ባለፈው አንድ የልጅነት ባልንጀራዬ ከአስመራ መጥቶ ተገናኘን እና ለጥቂት ቀናት ያክል ራስን የመከላከል ብቃት አስተማረኝ። አቡነ አሮን አያድርጉትና ማጅራት መሺዎች ከኋላ መጥተው እዚች ጋ ከቆለፉህ እንዲህ አድርገህ ትፈተዋለህ።
እያለ የገዛ አንገቴን እየቆለመመ አሰለጠነኝ። ትናንት እዚህ አትላስ አካባቢ የታወቀ ብሉም የሚባል ቁርስ ቤት ወሰድኩት። በሎም ብሎ አነበበው። የቁርስ ቤቱ አስተናጋጆች ከምግብ ውጪ የተለያዩ ቅጠልና ፍራፍሬ የተባለቀበት ዲቶክስ የሚባል ውሃ ያቀርባሉ። እየበላን እያለ አስተናጋጅቱ መጣችና የሚጠጣ ምን ላምጣላችሁ ብላ ጠየቀችን። ውሃ አለ አብርሃ። ዲቶክስ? አብርሃ ቀና ብሎ ገላምጣትና የምን ቶክስ? እኔ ምለው ጌታቸው ረዳ ፈረንጅ አገር ጫማ መደብር ገብቶ ጫማ ሲገዛ ታየ ብላችሁ እሪ የምትሉ ሰዎች ግን ችግር አለባችሁ ወይስ ራሳችሁ ስጋ ለበስ ችግር ናችሁ? ሰውየው እንደ አበበ ቢቂላ በቸርኬ እንዲሰግር ነው የፈለጋችሁ ወይስ አቻር የጫማ ጎራ ብሎ ከተረከዙ እስከ አውራ ጣቱ አስለክቶ እንዲያሰራ ነው የተመኛችሁለት? ጊቭ ሂም ብሬክ ይላል ፈረንጅ። አቦተውታ ይላል የሐረር ሰው። ይህች ማለት የተወረወረበትን ድሮን እንደ ቅዝምዝም ሽል ብሎ ያመለጠ ጀግና ነው። ጫማም ጮማም ተፈቅዶለታል። በነገራችን ላይ የጫማ ነገር ሲነሳ አንድ ነገር ትዝ አለኝ። የሆነ ጊዜ የአገራችን ሰለብሪቲዎች ቤትና ኑሮ የሚያስጎበኝ ፕሮግራም ነበር። አንድ ቀን የሰራዊት ፍቅሬን ቤት አሳየን። ሰራዊት ለጫማዎቹ ማስቀመጫ ብቻ አንድ ራሱን የቻለ ክፍል አለው። እኔ ደግሞ ልብስ በየሶስት ወሩ ብቀያየርም ምቹ ጫማ ካገኘሁ ለዓመት አልፋታውም። ታዲያ አንድ ቀን ግማሽ ፊቴን በማስክ ጋርጄ በእግሬ ስወዛወዝ መንገድ ላይ የሆነች ጠንበለ ልጅ በውቄ ብላ ተጠመጠመችብኝ። እኔ መሆኔ እንዴት አወቅሽ ስላት የመለሰችው መልስ እስከ ዛሬ ያስተክዘኛል። ይህን ጫማ ሚዲያ ላይ ደጋግሜ አይቼዋለሁ። ከቀበና ወደ ቤቴ በእግሬ ሳዘግም ሰፈሩ መብራት ተሰልቦበት በጨለማ ተውጧል። እያሰብኩ ነው። ሰው ደስታን አጥብቆ የሚሻ አሳዛኝ ፍጥረት ነው። ብልህ የአገር አስተዳዳሪዎች ማስተዳደር ማለት ሕዝባቸውን በፍትሕና በልማት ደስ ማሰኘት እንደሆነ ያውቃሉ። የጥንት የአክሱም ነገሥታት በሳንቲማቸው ላይ ለሕዝቡ ደስታ ይሁን የሚል ትርጉም ያለው ቃል በግዕዝ ያስቀርጹ ነበር። የአሜሪካ መሥራች አባቶች የሰው ልጆች ከፈጣሪ ከተሰጣቸው የማይካዱ መብቶች አንዱ ዘ ፐርሲዩት ኦፍ ሃፒነስ ነው ብለዋል። በአገራችን እስከ ቅርብ ጊዜ ድረስ ደስታ፣ ገመችስ፣ ሐጎስ የተባሉት ስሞች በወላጆች ዘንድ ተመራጭ ነበሩ። እዚህ ላይ አንድ ባሰብኩት ቁጥር የሚገርመኝን ነገር ላንሳ። የረቂቅ ሙዚቀኛዋ የማሆይ ጽጌ አባት ገብረ እግዚአብሔር ደስታ ይባላሉ። በአጼ ዮሐንስ ዘመን ከጎንደር ወደ ጎጃም ሲጓዙ ካስከተሏቸው መካከል እህታቸው፣ ቄስ መምህራቸውና በቅሏቸው ደስታ የሚል ስም ነበራቸው። ከንቲባው ይህን አስመልክተው በማስታወሻቸው ሲጽፉ እንዲህ ይላሉ። ደስታ ብዬ ስጣራ በቅሎየም፣ እህቴም፣ ቄሱም ማናችንን ነው ብለው በአንድነት ይመጡ ነበር። ቀደምቶቻችን ይህን ያክል ደስተኞች ነበሩ ወይስ ምኞታቸውን በልጆቻቸው ስም እያንጸባረቁ ነበር? እስካሁን ያልተመለሰልኝ ጥያቄ ነው። በየዓመቱ የሚወጣ የደስተኛ አገሮች ውድድር ዘገባ አለ። በዘንድሮው ልኬት ከ137 አገሮች መካከል ፊንላንድ አንደኛ ስትወጣ ኢትዮጵያ ህንድና ላይቤሪያን ቀድማ 124ኛ ወጥታለች። ወደ ኮንዶሚኒየማችን ግቢ በር ላይ ስደርስ መብራት ወገግ አለ። ነዋሪው በአንድ ላይ በደስታ ወካ። ፈረንጆች የመዘገቡት ብቸኛው የሕዝባችን ደስታ ይሄ መሆን አለበት በማለት ለራሴ እያጉተመተምሁ ወደ ቤት የዘለቁ። አምላክ ሆይ ለፍጥረትህ የአምላክነትን ሥልጣን ብትሰጠው በአንድ ቀን እናድቅ ነበር ይላል አንድ የጥንት የግዕዝ ባለቅኔ። አሐደ ዕለትም ተፈጸምነ ለፍጥረትክ አምላክ እማ አምላክ ትሬስዮ። በዚህ ባለቅኔ እምነት የእግዚአብሔር ፍጡራን ሰዎችና መላእክት ጨካኞች ናቸው። ዓለም በእኒህ ፍጡራን ጭካኔ እስከ ዛሬ ጨርሳ ያልወደመችው በፍጡራኑ የአቅም ውስንነት ምክንያት ነው።
የሰው ልጅ በውስጡ የበጎነት ቡቃያና የክፋት ቡቃያ የያዘ ፍጥረት ነው። የበጎነቱ ቡቃያ ሲፋፋ ጥሩ ዜጋ ይሆናል፣ ይፈበርካል፣ ይገነባል፣ ለጎረቤቱ ያስባል፣ ለባላጋራው ይራራል፣ ለራሱም ሆነ ለእህት ወንድሞቹ የደስታ ምንጭ ይሆናል። በተቃራኒው የክፋቱ ቡቃያ ከጸደቀለት የሚሠራው የውድመትና ጭካኔ የሆሊውድ ሆረር ፊልሞችን ያስንቃል። ይህንን ኖረን አይተነዋል። አንድ ማኅበረሰብ የግለሰቦችን የጭካኔና የውድመት ሥራ ማምከን የሚችለው በሁለት መንገድ ነው፤ በልማድና በሕግ። በአገራችን በብዙ የብሔረሰቦች ባህል ጠላትም መግደል የሚያስከብር ድርጊት ሆኖ ቆይቷል። እንዲያውም ገድሎ መፎከር የብስለት ወይም ማቹሪቲ ማስመስከሪያ ነበር። ቢያንስ አንድ ጠላት ወይም የዱር አውሬ መግደሉን ያላስመሰከረ ወጣት ሚስትም ሆነ የማኅበረሰብን ከበሬታ ማግኘት አይችልም ነበር። ያም ሆኖ የአገር ልምዶች ጭፍን ጭካኔን የሚያበረታቱ አልነበሩም። ያልታጠቀ ሰው መግደል፣ በጦር ሜዳ ላይ የተገኙ ሕፃናትን፣ ሴቶችንና የሃይማኖት ሰዎችን መጨፍጨፍ እንደ ነውር ይቆጠር ነበር። እኒህን ድርጊቶች የሚፈጽም ሰው ግፈኛና ወራዳ ይባላል እንጂ ጀግና ተብሎ አይጠራም። በእርግጥ ይህንን ልማድ የሚጥሱ በየጊዜው እዚህም እዚያም አይጠፉም፣ ግን በሥራቸው አልተከበሩበትም። ሁለተኛው መንገድ ሕግ ነው። የመንግሥት ቀዳሚ ሥራ በኅብረተሰብ ውስጥ ያሉትን ሽፍቶችና ነፍሰ ገዳዮች በገቡበት ገብቶ መቅጣት ነው። ነገሥታት ጃንሆይ የሚባሉት በከንቱ አልነበረም። ጃን ዳን ከሚለው ሴማዊ ቃል የመነጨ ሲሆን ዳኛ ማለት ነው። ፍርድ ከመስጠት የሚቀድም የመንግሥት ተግባር የለም። ዛሬ ጭካኔን የሚያመክኑ የማኅበረሰብ ልማዶች ታመዋል ወይም ከስመዋል፣ አለበለዚያ የአገልግሎት ዘመናቸውን ጨርሰዋል። የጭካኔ ሥራ የሚሠሩ ሰዎች ይሉኝታና ኀፍረት ቅንጣት አይነካቸውም። የጭካኔ አዝመራቸውን እንደ ድመት ዐይነ ምድር ከማዳፈን ይልቅ በቪዲዮ ቀርጸው ይለቁልናል። የመጨረሻ ተስፋችን ሕግ ነው። መንግሥት በግልና በጅምላ ነፍስ የሚያጠፉትን አሳዶ ለፍርድ የማያቀርብ ከሆነ እንደሌለ ይቆጠራል። ከላይ እንዳልኩት የመንግሥት ሕልውና ዋና ማሳያው ወንጀለኞችን መቅጣት ነው። ወንጀለኛን በቸልታ የሚያልፍ መንግሥት መና ከሰማይ ቢያወርድ፣ ወተትና ማር ከአለቶች ላይ ቢያፈልቅ ጥቅም የለውም። የዘመናችን ማኅበረሰብ የቡድኖች ጥርቅም ሆኗል። የቡድናችን አባል ነው ብለን የምናስበው ሰው የጭካኔ ድርጊት ቢፈጽም ለማውገዝ አንፈጥንም። እንዲህ ዐይነቱ ለቡድን ማድላት አባዜ ከፖለቲካም ያልፋል። በእግር ኳስ ጨዋታ ላይ የምንደግፈው ሰውዬ ሌላውን በጠረባ ቢጥለው አይደብረንም። በተቃራኒው ቡድን ተጫዋች ተጠርቦ ቢወድቅ ቁጣችን እንደ እሳት ይነዳል። ደግነቱ ፍጹም ሥልጣን ያለው የሜዳ ዳኛ ቢጫና ቀይ እየሰጠ ጨዋታው በሥርዓት እንዲመራ ያደርጋል። ከሁሉ አስቀድሞ መንግሥት ዋናውን ጉልበቱን ዕውቀቱን አጠራቅሞ ሕግ ያስከብር። ሌላው ጸጋ ሳንጠራው ይመጣል። የሚከተለው ትረካ በፈረንጆች አቆጣጠር ፌብሩዋሪ 28 2021 ጽፌ ያጋራሁት ነው። ያኔ ጦርነት የተጧጧፈበት ወቅት የተጻፈ ቢሆንም ዛሬም ትርጉም ይኖረዋል ብዬ በድጋሚ አምጥቼዋለሁ። ስለ ትግራይ ሲነሳ ብዙ ነገር ይነሳል። እኔ ጭሮ አዳሪ ስለሆንሁ መጀመሪያ የማስታውሰው የጽሑፍ ሰዎችን ነው። አለቃ ተወልደ መድህን፣ ደብተራ ፍሳ ወልደ ጊዮርጊስ፣ ገብረ ሕይወት ባይከዳኝና ስብሐት ገብረ እግዚአብሔር ከትግራይ ምድር የተሰጡን የኢትዮጵያ ገጸ በረከቶች ናቸው። የዛሬ 300 ዓመት ገደማ የተጻፈ የታሪክ ድርሳን አግኝተ ብታነብ ትግራይ በእርሻ በቀንድ ከብትና በሌላው ምርት የበለጸገች እንደነበረች ትረዳለህ። ከዚያ ያ ሁሉ አዱኛ ምን ሆነ? ጂኦግራፊና ታሪክ ከእኛ ምርጫ በላይ የሆኑ ነገሮች ናቸው። የትግራይ ምድር የኢትዮጵያ ዋናው በር ነው። የውጭ ወራሪ የወረወረው ሁሉ ቀድሞ እዚህ በር ላይ ይወድቃል። በውስጥም የአያላን መደባደቢያ መድረክ ሆኖ ቆይቷል። በቴዎድሮስ ዘመን ወይም በ1861 አገው ንጉሴ የሚባለው ሸፈተና ወደ አክሱም አፈገፈገ።
ንጉሡ ከሸዋ ተነስተው አክሱም ድረስ ገስግሰው ገጠሙት። ከቴዎድሮስ ህልፈት በኋላ የላስታው ጎበዜ ተክለ ጊዮርጊስ ተብለው ነገሱ። ካሳ ምርጫ የተባለው ወደረኛቸው አልገዛም አለ። አድዋ ላይ ተቀጣጥረው ተፈሳፈሱ። ከሁለቱም ወገን ብዙ ሰው አልቆ ተክለ ጊዮርጊስ ቆስለው ተማረኩ። ካሳ ምርጫም ዮሐንስ አራተኛ ሆነው ነገሱ። ዮሐንስ ሞተው አጼ ምኒልክ ሲነግሱ እነ መንጌ አሻፈረኝ አሉ። ደሞ በዚያ ዘመን መንጌ ምን ይሰራል ለሚለኝ አንባቢ መንጌ ያልኩት የአጼ ዮሐንስን ወራሽ ራስ መንገሻን ነው። አጤ ምኒልክ ወደ ትግራይ ወጡና ውጊያ ገጠሙ። ከዓመታት በኋላ ደግሞ ጣሊያን በጀልባ አቆራርጦ መጣና በራሳችሁ ሜዳ ይዋጣልን አለ። በአምባላጄ በመቀለና በአድዋ ጥይት ዘነበ። ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ የነበረውን የጦርነት ታሪክ ብዙ ሰው ስለሚያውቀው ልግደፈው። ይሄ ሁሉ በአረር ሲለበለብ በመድፍ ሲታረስ የኖረ መሬት ሳር ማብቀሉም ይደንቃል። በአጠቃላይ እንዲህ ባለው ሁኔታ ውስጥ በሕይወት መቆየትና ወልዶ መሳም በራሱ ቶምቦላ ነው። ለማንኛውም ለአጥቂዎች የእጃቸውን ይስጣቸው፣ ጌቶችም ሥራቸው ያውጣቸው። አርሶ ነግዶ ከሞላ ጎደል ቡና እየተጠራራ መከራና ተርላ እየተጋራ የሚኖር ሕዝብ ግፍ ሊፈጸምበት አይገባም። በቁም ነገር የጀመርኩትን ጽሑፍ በቁጭት ነገር እንድዘጋው ይፈቀድልኝ። ካሜል ባሻገር የተባለውን መጽሐፌን ለመጻፍ በየከተሞች ዞር አድዋን፣ አዲግራትን፣ አክሱምንና መቀለን ጎበኘሁ። አንድ ቀን ወዳጄ መሐመድ ሳልማን መቀለ ዩኒቨርሲቲ ጋብዞኝ ውዬ ሳበቃ ወደ ሆቴሌ የሚመልሰኝን ባጃጅ ተሳፈርሁ። አብርሃ ካስል የተባለው ሆቴል ስደርስ ወረድሁና ሂሳብ ስንት ነው አልሁት ባለባጃጁን። ዙ ብለህ ደስ ያለን ስጠኝ ሲል መለሰልኝ። ከዚያ በፊት ሌላ ባጃጅ ያስከፈለኝ 10 ብር ነው። ይሁን እንጂ የዚህኛው ልጅ ትሕትና ልቤን ስለነካው መልኩም ኪሮስ አለማየሁን ስለሚመስል ከባንክ ወጣ ትኩስ 50 ብር አውጥቼ የሰጠሁት። ልጁ እሳት ለብሶ እሳት ተንተርሶ እንዲህ አለኝ፣ ዋይ ብር ከሌለህ የለኝም አትልም እንዴ? ያልተበረዘውን የኢትዮጵያ ታሪክ የሚያነብሰው መጀመሪያ የሚመጣለት ስሜት ዋዘፋክ ምንጉር ነው የሚል ነው። ለምሳሌ ነገሥታት አንድ ልማድ ነበራቸው። ልክ ዙፋን ላይ ሲወጡ ልጆቻቸውንና ወንድሞቻቸውን ሰብስበው ከመዲናቸው ራቅ ያለ ማጎሪያ ቦታ ያስቀምጧቸዋል። የማጎሪያው መልክዓ ምድር ለማምለጥ አይመችም። ከዚያም አልፎ በንቁና አስፈሪ ዘበኞች ይጠበቃል። በአክሱም ዘመን ደብረ ዳሞ የልዑላን ማጎሪያ ሆኖ አገልግሏል። የሸዋ ነገሥታት በተራቸው ሲገዙ ለዚህ ተግባር የመረጡት ቦታ ወሎ ዛሬ ግሸን ማርያም የምትገኝበትን አምባ ነበር። የጎንደር ነገሥታት በበኩላቸው ዘመዶቻቸውን ወህኒ ወደ ተባለ ስፍራ ማጋዝ ጀመሩ። ወህኒ ቤት የሚለውን ቃል የወረስነው ከዚህ ስፍራ ነው። ወህኒ በመሠረቱ የፖለቲካ እስር ቤት ሲሆን የመጀመሪያው የፖለቲካ ወንጀል ከንጉሥ መወለድ ነበር። ንጉሡ ድንገት ወራሹን ሳያሳውቅ በጦር ሜዳ ይገደላል እንበል። አንዱ የቤተ መንግሥት መኮንን ብድግ ይልና አንዱን ልዑል ከማጎሪያ ቤት አውርዶ ዙፋን ላይ ያወጣዋል። ሌላው የጦር አዝማች ደግሞ የእኔም ምርጫ ካላነገሥሁ ሞቼ እገኛለሁ ብሎ ይነሳል። በአንጋሾች መካከል የሚደረገው ፉክክር መዲናይቱን በአንዴ ወደ ፍርስራሽና የአስከሬን ክምር ይቀይራታል። የቀድሞ ሰዎች እንዲህ አይነቱን ብሔራዊ አደጋ ለመቀነስ የፈጠሩት ዘዴ የንጉሥን ሞት መሰወር ነበር። የንጉሡ ሞቱ ቀርቶ ሕመሙ እንኳ ለሕዝብ ይፋ አይደረግም። በዘመነ መሳፍንት ጊዜ የየጁ ራስ አሊ ሲሞት አንድ አሳባቂ ወይም የዘመኑ ፓፓራዚ ወሬውን አሾለከው። ወዲያው የረጋው አገር መላወስ ጀመረ። ጉዳዩ ያሳሰባት አንዲት አልቃሽ እንዲህ ብላ ገጠመች። እሻ እሻ ነው እንጂ የእስራኤልን ሞት እንዲህ አልቅሰው አሊን ለምን ቀበሩት? እሻሻ ማለት ዝም በሉ ጸጥ በሉ ማለት ነው። በዘመኑ የንጉሥ ወገነን የሚሉ ሰዎች ዘራቸውን ከሰለሞን ስለሚመዙ እስራኤል በሚል የወል ስም ይታወቃሉ።
በግጥሙ መስመር ላይ ያለው ህብረ ቃል እንዲህ አልቅሰው የሚል ነው። ሰሙ እንዲህ አልቅሰው ሲሆን ወርቁ ሰው እንዲተላለቅ የሚል ትርጉም አለው። ባጭሩ አልቃሽቱ ህዝብ እንዳይተላለቅ የንጉስ ሞት ይደበቅ ማለት ነው የፈለገችው። ከጥንት እስከ ዛሬ አገረ መንግስታችን የሚቆመው በአንድ ሰው ትከሻ ላይ ነው። መሪ ሲታመም አገር ይታመማል። መሪ ሲሞት አገር በጥቂቱ ይሞታል። ይህንን መለወጥ የሚቻለው እንዴት ነው? የማይሞቱ ተቋሞችን በመገንባት፣ የማይታመሙ ህጎችን በመመስረት ወይስ ሌላ መላ አለ? ስሚ፣ ሁሉ ነገር ድሮ ቀረ ሲሉሽ ሐሰት እንዳይመስልሽ። የድሮ ጴንጤ የምር ጻድቅ ነበር። አይጠጣም፣ ከአፉም ክፉ አይወጣም። በእምነቱም ብዙ መከራ ይቀበል ነበር። ትዝ ይለኛል፣ ልጅ እግር እያለን እንቻለው ሰይፉ የተባለ የሰፈራችን ጴንጤ ነበር እና አምልኮ ሲመለስ ሲሚዛ ስራ አድፍጠን እንጠብቅና እናበራየዋለን። እሚገርመኝ ነገር እንቻለው ስንደበድበው በመመከት ፋንታ እጆቹን ደረቱ ላይ አመሳቅሎ አንጋጦ እያየ የሚወርድበትን በትር በጸጋ ይቀበላል። ከሰማይ እርዳታ እየጠበቀ መሆን አለበት። እርዳታው ሲዘገይ ጥፊውና ካልቾው ሲበረታ እንቻለው ከድብደባ የተረፈውን ሰውነቱን ሸካክፎ በሩጫ ወደ ቤቱ ይሸመጥጣል። እህ ሰማዕትነትም ቢሆን ልካለው የሚል ይመስለኛል በልቡ። ዛሬ ግራ ጉንጩን ብትመታው ቀኙን የሚያዞርልህ ወንጌላዊ ያለ አይመስለኝም። እንዲያውም ግራ ጉንጩ አጠገብ አያስደርስህም። ግራ ጉንጩ ላይ ከመድረስ በፊት ቦዲጋርዶቹ እንደ ሸንኮራ ቀንጥሰው ለጠብታ አምቡላንስ ያስረክቡሃል። ባህታዊ ራሱ ድሮ ቀረ። የድሮ ባህታዊ ዱር ጥሶ ጤዛ ልሶ ድንጋይ ተንተርሶ የሌሊትን ግርማ ታግሶ ለሕዝቡ ይጸልይ ነበር። የዛሬ ባህታዊ መሃል ከተማውን ጥሶ ላፕቶፕ ተዋጽሶ የኔትወርክ መቆራረጥን ታግሶ ትንቢት ሰክሶ በዩቲዩብ ላይ ሲሸቅል ታገኘዋለህ። የእምነት አመል እንደየጊዜው ይለዋወጣል። በዓለም ላይ ሁለት አይነት ሰዎች አሉ፣ ችግር የሚፈቱና ችግር የሚፈተፍቱ። ኢትዮጵያ ውስጥ ችግር በየአይነቱ ተተረፍርፏል። ችግሩን መፍታት ቀላል አይደለም። ለምሳሌ ሐኪም ለመሆን በትንሹ 7 ዓመት መማርና መመራመር ይጠይቃል። በአንጻሩ ሰው በአንድ ጀንበር ብቻ በሽታ ላይ ይወድቃል። የችግረኞች መብዛትና የችግር ፈቺዎች ማነስ አንድ ነገር ፈጠረ። የችግር የመፍታት ችሎታ ተላይ ተሰማይ ተሰጥቶናል እሚሉ አጭበርባሪዎች ከየቦታው እንዲፈለፈሉ ምክንያት ሆነ። ዛሬ በሃይማኖት ስም የሚሰበሰበው ገንዘብ ስፍር ቁጥር የለውም። የሃይማኖት ከበርቴዎች ግብር አይከፍሉም። በአስራት በመባ በስጦታ የሚሰበሰቡት በአካውንታቸው ስር ከመርመስመስ አልፎ ለልማት ሲውል አናይም። በበጎ ሰዎች ዓይን ሲገባ ሃይማኖት ለበጎ ዓላማ መሳሪያ ሊሆን ይችላል ብዬ አስባለሁ። ግን እየሆነ ያለው ሌላ ነው። የእምነት ሊቃውንት በሰናይ ምግባር ላይ የተመሠረተ ስብከት ሲሰብኩ ከሰማችሁ ስንት ጊዜ ሆናችሁ? ዛሬ ዛሬ ስብከት የተአምር ሰርከስ ከማሳየትና ከማዝናናት አያልፍም። ይሄ ሁሉ መስጊድ፣ ይሄ ሁሉ ቤተክርስቲያን ባለበት አገር ግድያ፣ ዝርፊያ፣ ቅጥፈት፣ ዘረኛነት፣ ደፈራ፣ አደንዛዥ እጽ በዚህ መጠን መንሰራፋት ነበረበት? የሆነ አጀንዳ ሲመጣ ከየአቅጣጫው የሚጎርፈው የዘለፋ አይነት እውነት በሃይማኖት ከታነጸ ማህበረሰብ የሚጠበቅ ነው? የሃይማኖት ሰዎች በቤት ሥራቸው ላይ እንደተኙበት አያሳይም? ውሻ በቀደደው ልግባብዬ ነው። አመሰግናለሁ። ፓስተር ዮናታን መልካም ወጣት የሚል ሥልጠና በመስጠቱ የምትናደዱ ሰዎች ለምን እናንተ መልካም ሽማግሌ የሚል ሥልጠና ጀምራችሁ አትሸቅሉም? እኔና ዮናታን የመጀመሪያዎቹ ተመዝጋቢዎች እንደምንሆን ከወዲሁ ላረጋግጥላችሁ እፈልጋለሁ። ዘግይቼም ቢሆን ለኢትዮጵያ ሕዝብ እንኳን ደስ ያለህ ማለት እፈልጋለሁ። አንዳንዴ በደስታ ስትሆኑ ብዙ ነገር አይታችሁ ባላየ ታሳልፋላችሁ።
አትሌቶቻችን ድል ያደረጉ ቀን እጅግ ከመደሰታችን የተነሳ እኛም ኮራን የሚለውን ዝማሬ እስከ መጨረሻው ታግሰን እንሰማዋለን። በቀደም እዚህ በረንዳ ላይ ቁጭ ብለን እንቀመቅማለን። ከመካከላችን አንዱ ትግሬዎች በስልጣን ላይ በነበሩበት ጊዜ ያላገኙትን የሩጫ ድል እንዴት ሊያስታቅፉን ቻሉ የሚል ጥያቄ አነሳ። የምታስተናግደን ሴት የሰላም ተስፋዬን ቅርጽና የፍርሃት የማንን ፊት አስተባብራ ያዘች ቆንጅዬ ልጅ ስለሆነች እሷን ኢምፕረስ ለማድረግ እየተጫጫህን እየተሻማን ምላሻችንን አቀረብን። አንድ መልካም ሽማግሌ ያቀረቡትን ምላሽ ከታች አስቀምጨዋለሁ። የትግራይ ሰው አትሌቲክስ ከጥንት ጀምሮ መክሊቱ ነው። ደብረ ዳሞን የመሳሰሉ ተራሮች በሌጣ እግሩ ሲወጣ ሲወርድ ስለኖረ እግሩ ብርቱ፣ ትንፋሹ የትየለሌ ነው። ግን መንግሥትነት ያዘናጋል። መንግሥት ስትሆን ታሯሩጣለህ እንጂ አትሮጥም። ስላዳመጣችሁኝ አመሰግናለሁ። በነገራችን ላይ ስለ ምስጋና ያለኝ ፍልስፍና አጭር ነው። የተደረገለት ያመስግን፣ የተደረገበት ያማር። ለነገሬ ማድመቂያ የሻለቃ ገብረሐናን ተረብ ልንገራችሁ። የገብረሐና ማዕረግ ዘመኑን እንዲመጥን ሆኖ ተቀይሯል። ሻለቃ ገብረሐና ደቀ መዝሙር አላቸው። ደቀ መዝሙሩ ቀኑን ሙሉ ሲዞር ውሎ ከየቤቱ ቁራሽና ጥሬ ለምኖ ያቀርብላቸዋል። አንድ ምሽት ደቀ መዝሙሩ ቀኑን ሙሉ ሲንከራተት ውሎ አልቀነውም። ራት ሰዓት ላይ ከግብዳ አኮፋዳ ውስጥ የትራምፕን መዳፍ የምታክል ጥንትዬ ቁራሽ አውጥቶ አቀረበላቸው። ሻለቃ ገብረሐና እያጉረመረሙ መዳፋቸውን ወደ ቁራሽቱ ሰደድ ሲያደርጉ ደቀ መዝሙሩ እጃቸውን አፈፍ አድርጎ ያዛቸውና ሻለቃ ከመብላታችን በፊት እናመስግን አላቸው። እሳቸው ፈገግ ብለው ተው ልጄ አሾፋችሁብኝ ብሎ መብረቅ ይጥልብናል። ባለፈው የመገናኛን ጎዳና በእግሬ ስጀልጠው አንዱ ለማኝ ግብዳ መጽሐፍ ቅዱስ ገልጦ ያነባል። በአቅራቢያው የሚተራመሱ የጎዳና ፓስተሮች ልባቸው ተነክቶ ይመጸውቱኛል ብሎ አስቦ ነው። መቼም ዘንድሮ ትንሽ እርድና ካልጨመርክበት በማሳዘን ብቻ ጠብ የሚል ነገር የለም። የአደባባይ ሰባኪዎች ግን ባላይ ያልፉታል። እንዲያውም አንዱ ሰባኪ በእውኑ የምታነበውን ታውቀዋለህን? አለና በባዶ ሆዱ 40 ደቂቃ ያክል አዛገው። በመጨረሻ ለማኙ ተስፋ ቆርጦ ብቻ ሳይሆን ተስፋ ፈልጦ ከፌስታል ውስጥ ጌት ሪች ኦር ዳይ ትራይንግ የሚል መጽሐፍ አውጥቶ መጨምጨም ጀመረ። ስሙማ አንዳንዴ የምን ስሜታዊ እንደሚያደርገን ልንገምት አንችልም። ዓለማዊ ነኝ የምለው ሰውዬ በሃይማኖት ዙሪያ ጎራ ለይቼ ስከራከር ተገኘው ቢባል ማን ያምናል? ሰሞኑን አንድ የፌስቡክ ጓደኛዬ በውቄ ምን አጥፍቼ ነው አንፍሬንድ ያደረከኝ የሚል የወቀሳ መልእክት በውስጥ መስመር ላከልኝ። አባ ሳዊሮስ የተባለውን አማጺካን ፕሮፋይል ፒክቸር አድርገህ ከኔ ጋር ጓደኛ ልትሆን አትችልም ብዬ መለስኩለት። በውቄ አይን ይሸቅላል እንዴ? ፎቶው የሳዊሮስ አይደለም፣ የአቡነ ማትያስ የወጣትነት ፎቶ ነው ሲል መለሰልኝ። የተናገረው አሳማኝ ቢሆንም በአይኔ ላይ ያቀረበው ትችት ደበረኝ። ጭራሽ ወጣት ሲኖዶስና ሽማግሌ ሲኖዶስ ብለህ ልትከፋፍልም ያምርሃል ብዬ ቦለኩት። የኑሮ ውድነት የማያሳስባቸው ነዋሪዎች ደላላ፣ የመሬት ሽያጭ ሰራተኛ፣ ሰባኪ፣ ታዋቂ ዘፋኝና አነቃቂ ንግግር አቅራቢ ናቸው። ባለፈው አንድ የታወቀ አነቃቂ ነኝ የሚል ሰውዬ ለአስር ደቂቃ አፉን ያለ ገደብ ወለል አድርጎ ከፍቶ ሲያዛጋይሁት ጠጋልሁና በውኑ ከዚህ አፍ መነቃቃት ሊወጣ ይችላልን ስለው በስንግ ቃሪያ ጥፊ ወለወለኝ። ብታምኑም ባታምኑም የሌለ ነቃሁ። እውነት ለመናገር በንግግር መነቃቃት የሚባል ነገር የለም። በንግግር የሚነቃቃ ንግግሩ ሲጠናቀቅ ይተኛል። እውነተኛ አንቂዎች የሚከተሉት ናቸው። የደሞዝ ጭማሪ፣ የኢኮኖሚ እድገት፣
ፍትሐዊ አስተዳደርና የቶሞካ ቡና። ባለፈው እኔና ሙዝ በረንዳ ላይ ቁጭ ብለን ቡና ስንጠጣ፣ ዝማ ዘመኑ ከፍቷል ተጠንቀቅ አለኝ። እሞክራለሁ አልሁት። በጊዜ እየገባህ ነው? አዎ፣ ለምሳ ቤቴ ከገባሁ አልወጣም። ይህም በዛ ተጠንቀቅ እንጂ ተንቦቅቦቅ አልተዋልክም። ድንገት አንድ ጎረምሳ በረንዳው ላይ ዱብ አለና ጠረጴዛው ላይ የነበረውን የሙዝን ስልክ አፈስ አድርጎ ዘለለ። ሙዝ ተከትሎት ሊሮጥ ሲቃጣ ክንዱን ያዝ አደረግኩትና፣ ቆይ ትንሽ አባን ስንስተው አልሁት። ከአሜሪካ ከመጣ ወዲህ ጅም ስላልሰራው ሌባው ሩጦ ያሯሩጠኛል፣ ፍሪምባይ አካባቢ ያለውን ስብ እንዳቅልጥ ያግዘኛል ብዬ ተስፋ አድርጌ ነበር። ሌባው ግን ያልተጠበቀ ነገር አደረገ። በአቅራቢያው አቁሞት በነበረው ሞተር ሳይክል ላይ ጉብ ብሎ ኮለኮለው። እኔና ሙዝ ስንከተለው አስፋልቱ ዳር ትራፊክ መብራት የያዘው ሌላ ኮስማና ሞተረኛ አየን። አንተም የእሱ ግብረ አበር ሳትሆን አትቀርም አልሁና ኮሌታውን ጨምድጄ ያዝኩት። ኧረ ፖስተኛ ነኝ አለ ሰውየው። ጭራሽ ፖስታ መስረቅ ጀምራችኋል አልሁና ከነ ሞተሩ በጠረባ ጣልሁት። ከጥቂት ደቂቃ በኋላ በማረኩት ሞተር ጓደኛዬን አፈናጥጬ ሌባውን ማሳደድ ቀጠሉ። ሌባው ሞተሩን አግለበለበው። ጭራሽ የሆነ ጊዜማ እንዳገው ፈረስ አቆመው። አንዱን ሲኖ ትራክ ዘለለው። ቀጥሎ ውሃ ልማትን የሚገምሰውን የባቡር ድልድይ እመር ብሎ አለፈው። በመጨረሻ ሙዝ እንዲህ ሲል ሰማሁት። ይህ ልጅ ቀን ጎድሎበት ነው እንጂ ሆሊውድ ወይም ቦሊውድ ውስጥ የአክሽን ፊልም አክተር መሆን የሚችል ሰው ነበር። በላ አባረን እንድረስበትና ላፕቶፕ እንሸልመው። ከሙዝ ጋር ከረዥም ጊዜ በኋላ ተገናኘን። ከመንገድ ዳር ካለ አንድ ካፌ በረንዳ ላይ ቁጭ ብለን አቧራና ቡና እየጠጣን አላፊ አግዳሚውን እያየን እናወራለን። ድንገት አንዲት ሴት ብቅ አለችና ወደ ሙዝ እያየች አንተ አለህ ብላ በአድናቆት ጮኸች። ሁለት እጆቿን በሰፊው ዘርግታ እቅፍ አደረገችው። ቀጥላ እኔንም እቅፍ ታደርገኛለች ብዬ ተስፋ አደረግኩ። ከእቅፉ ወጣችና እንደገና እጅጌዋን እስከ ክርኗ ሰብስባ በአዲስ ጉልበት ተጠመጠመችበት። ወረፋው እስኪደርሰኝ ከኪሴ ዶዶራንት አውጥቼ ብብቴ ላይ ነፋሁ። አሁንም እንደገና ተቃቀፉ። ሥራ ከምፈታ ብዬ ከግራ ብብቴ ላይ በላብና በዶዶራንት የፋፉ ሁለት የፀጉር ዘለላዎችን ነቀልሁ። በመጨረሻ ፈገግታዬን እንደ ደጋን ወጥሬ እጄን እንደ በረኛ ዘርግቼ ተጠጋኋት። ልጅቱ ግን ፀጉር የከበደውን ራሷን ዘንበል አድርጋ ሰላምታ አቀረበችልኝና ሄደች። በቴስታ ብትነቀንቀኝ ራሱ እንደዚያ አያመኝም። ላለማፈር በዙሪያዬ ባለው ማኅበረሰብ ፊት የምንጠራራ መስዬ ለመታየት ሞከርኩ። የት ነው የምትተዋወቁት አልኩት። ከምታውቀው ሰው ጋር ተምታትቼባት መሰለኝ አለኝ። እንደ ሐረግሬ ሳይተመጠመችብህ ሳታውቅ ነው? ምን ታረጓለህ? እድለኛ ከሆንህ ለሌላው የተላከ እቅፍ ይደርሳል። እድለ ቢስ ከሆንህ ደግሞ ለሌላው የተወረወረ ድንጋይ ይፈነክታል። እድል ነው። ከጥቂት ቀናት በፊት የደረሰብኝ ነገር ትዝ አለኝ። የሆነ ቦታ ደወልኩ። የደወልኩት ስልክ አይነሳም። ውድ አቤል፣ ከአሜሪካ የተላከልህ ዕቃ ስላለ መልሰ ደውልልኝ የሚል መልእክት ጽፌ ሰደድሁ። ከጥቂት ጊዜ በኋላ ስልኩ ተደወለልኝ። ቁጥር ተሳስተሃል የሚል የሴት ድምፅ መጣ። ይቅርታ ጠይቄ ስልኩን ዘጋሁት። ጥቂት ቆይቼ ግን መልሼ ደወልኩ። ሄሎ፣ ተሳስተሃል አልኩ እኮ አለችኝ ሴቲቱ። ገባኝ። ከገባ ምን አስደወለ? ምናልባት ለምክንያት ይሆናል የተሳሳትኩት። የኔም ቤት ደግሞ ማን ያውቃል፣ የተሳሳተ ቁጥር የተሳካ ትዳር መሰረት ሊሆን ይችላል። ቁንጅናዬን ይንሳኝ። ለመሆኑ ማን ነበር? በውቄ ይባላለሁ። ለማቀራረብ እስኪያበቃኝ ሙሉ ስምን ብታስተዋውቀኝ። በእውቀቱ። እሺ፣ አቶ በእውቀቱ፣ እስኪ ስለ ራስህ ንገረኝ። መልኬ በጠይምና በቀይ መሃል ነው። ቀይም። ቁመት ስንት ሜትር ነው? እሱም በሚሊሜትር ብንነጋገር ደስ ይለኛል። የኔ መቤት ሄሎ፣ የስንት
ቤንዚን እያስቀዳሁ ነው። ለመኪና? በምን እድሌ? ለፋኖሴ ነው እንጂ። የተራዘመ ዝምታ። ስምሽ ማን ነው? አልኳት በመጨረሻ። ጄሪ። ለማቆላመጥ እስክደርስ ሙሉ ስምሽን ብትነግሪኝ። ማን ይመስልሃል? ጄሪካን። ስልኩ ተዘጋ። ምን አናደዳት? በአሁኑ ጊዜ በእያንዳንዱ ኢትዮጵያዊ ቤት ውስጥ ከጄሪካን የተሻለ ፋይዳ ያለው ነገር እንደሌለ ባይገለጥላት ይሆናል። መልሼ ለመደወል ተሰናዳሁ። ጢም ማቀምቀም በጀመርኩበት ዘመን በከተማችን አንድ ተአምረኛ ባህታዊ ብቅ አለ። ጥቁር ኢየሱስ ብለው ሊጠሩት የደፈሩ ሰዎች ሁሉ ነበሩ። ባህታዊው እውር ያበራል፣ ጎባጣ ያቃናል። በአንድ ጊዜ የከተማው ሆስፒታሎች ሁሉ ባዶ ሆኑ። የሆነ ጊዜ ላይ እንዲያውም ሙት ማስነሳት ሁሉ ጀምሮ ነበር። የከተማችን አስተዳዳሪ ግን ለተነሾች ማቋቋሚያ የሚሆን በጀት የለንም ብሎ ከለከለው። ባህታዊው በአንድ ወቅት ከተማውን አቋርጦ ሲያልፍ ወልደ ሰንበት ከተባለ የከተማው ነዋሪ ጋር ተገናኘ። ወልደ ሰንበት በራዛ ዘመቻ ጊዜ ፈንጂ ብልቱን ቆርጦበታል። በጡረታ ከተገለለ በኋላ መራባት የተሳናቸው ወንዶች ማህበር ፕሬዝዳንት ሆኖ ያገለግላል። ወልደ ሰንበት ባህታዊውን ሲያየው፣ አባት ሆይ አገሬን አገሬን ብዬ ሰዋትት ዘሬን ሳልተካ ላልፍ ነው፣ ፈውሰኝ ሲል እግሩ ላይ ወድቆ ተማጠነው። ባህታዊው ወደ ሰማይ አንጋጦ ትንሽ ከጸለየ በኋላ ወልደ ሰንበትን አስወልቆ ጉያውን ዳበስ አደረገው። መቼም አታምኑኝም፣ ግን ሐቅ ከመመስከር አልታገድም። የሰውየው ጉምድ ብልት ወዲያውኑ አቆጠቆጠ። ታምረኛውን ሰውዬ ያጀው ወንዶች አፋቸውን በጋቢያቸውና በኮሌታቸው ጫኑ። የሴቶች እልልታማ እስከ መተማ ተሰማ። ባህታዊው ይህንን ታምራዊ የብልት ተከላ ፈጽሞ ትንሽ አለፍ እንዳለ ወልደ ሰንበት እያለከለከ ደረሰበትና እግሩ ስር ተደፋ። አሁን ደግሞ ምን ፈለግ? አለው ባህታዊው በታከተ ሰው ድምፅ። ወልዴ እንዲህ ሲል መለሰ። አባት ሆይ በነካ እጅህ ትንሽ ተለቅ ልታደርግልኝ ትችላለህ? ከማውቃቸው ሰዎች መሃል በነውጠኝነቱ ወደር የሌለው አቦሌ ነው። ከብዙ ጊዜ በኋላ አንድ የጫማ መሸጫ ቤት ውስጥ ሳገኘው ገረመኝ። በፊቱ ያለው ውስብስብ ሰንበር የቀለበት መንገድ ይመስላል። ግንባሩ ላይ የብረት ቦክስ ጠባሳ አለ። ግራ ጉንጩ ላይ የሰንቲ ጭረት ይታያል። ማላመጫው ግድም የኮብልስቶን ምልክት ታትሟል። የባቴ ኮርኔሱን ስናወጋ ከቆየም በኋላ ስማ፣ ያለፉትን 4 ዓመታት ብዙ መንፈሳዊ መጻሕፍት በማንበብ አሳልፍ ያለሁ ከራሴ ጋር ተመካክሬያለሁ። ሁሉንም አውጥቼ አውርጄ ጌታ ቡድሃን ተቀብያለሁ። የድሮ አቦሌ እንደ ሞተ ቁጠረው አለና ትካዜ የተቀላቀለበት ፈገግታ አሳየኝ። ወዲያው አንድ ሰውዬ ገብቶ ንግግሩን አናጠበው። ካልሲ አለ? አለ ሰውየው። ይሄ የጫማ መሸጫ ቤት ነው። ካልሲ እንዴት ትጠይቃለህ? አለ አቦሌ። ጫማ ቤት ውስጥ ካልሲ መጠየቅ ምን ነውራለሁ? ኬክ ቤት ገብቼ ካልሲ የጠየቅኩ አስመሰልከው እኮ። አቦሌ ሰውየውን ትክ ብሎ አየው። አስተያየቱ የዘጠኝ ቡዳ አስተያየት ድምር ነው። ከዚያ ቡጢውን ጨበጠ፣ ከንፈሩን ነከሰ፣ ከገዛ ኃይሉ ጋር ታገለ። በመጨረሻ በረዥሙ ተነፈሰና እባክህ ለግልና ለአካባቢ ሰላም ሲባል ተፋታኝ አለው። ሰውየው መሰስ ብሎ ወጣ። እውነትም ተለውጠሃል አልኩት። ቀላል ተለውጫለሁ። ከ2 ዓመት በፊት ቢሆን ይህን ሰውዬ ጎድዱን እንደ አሮጌ ሳጣራ ጠርምሸለት ወህኒ ወርጄ ነበር። ወህኒ ወርጄ 2 እስረኛና 1 ዘበኛ መግደል አይቀርም ነበር። እባክህ ከሚል ቃል ጋር የተዋወቁት በቅርብ ነው። ጌታ ኢየሱስ እንደ ርግብ የዋህ እንደ ባብ ብልህ ሁኑ ይላል። ይቅርታ አድርግልኝና እኔ በዚህ ሕዝብ ላይ ብልህ ልሆንበት ምኞት የለኝም። እኔ እንደ ርግብ የዋህ እንደ ሰርከስ ባብ ገራም ነኝ። እንዲህ ተለውጠህ ማየት ደስ ይላል አልኩኝ ልቤ ተነክቶ። ክንዴ ላይ የነበረውን ቅሳት ትዝ ይልሃል አለኝ። ደቁ ሰው የሚለውን አልሁ እየሳቁ። አዎ
ባለፈው ታቱ የሚሰራው ልጅ በጠባይ አዲስነት ተገርሞ ቁን ወደ ጉ ቀይሮታል። ጌታ ቡድሃ የተመሰገነ ይሁን አልሁት። አሜን። አቦሌ ጫማ ቤቱን በጊዜ ዘግቶ ወደ አንድ ግሮሰሪ ሄደን ትንሽ ቀማመስን። ስራ ፈልግልኝ፣ ይሄ ስራ አይመጥነኝም አለ አቡሌ ካገባደደ በኋላ ሁለተኛውን ብትልኝ። ምንድን ነው ችግሩ ስል ጠየቅኩት። ጫማ ሊለኩ ጫማቸውን ሲያወልቁ ከካልሲያቸው የሚያፈልቁት ጨረር አስመረረኝ። ሳስበው የአፍንጫ ካንሰር ሳይዘኝ አልቀረም። የአፍንጫ ካንሰር የሚባል ነገር ከሌለ በእኔ ጀምሯል። ይህን ያህል ተወይ ባክህ። አንዳንድ ሳስበው ላለፈው ኃጢአቴ ቅጣት ይሆን እላለሁ አለና ተከዘ። ትንሽ አሰብኩና በሰኔ 6 ብሔራዊ ቲያትር የማቀርበው ሾው አለኝ። ደና ዝግ ከዘጋሁ ቦዲጋርድ አድርጌ ቀጥረሃለሁ አልሁት። ቦዲጋርድነት አልፈልግም። አንተም የኢትዮጵያ ሕዝብ ስለሚወድህ ቅጥረኛ ጠባቂ አያስፈልግም። ከፊት ያለው ስጋት እርጅናና በሽታ ነው። ደም ብዛትና ጉብጠትን ደግሞ በቦዲጋርድ አትመክታቸው አለና ተፈላሰፈ። ሌላ ምን ሥራ ልሰጥ እችላለሁ? ለምን መኪና ገዝተ ሾፌር አታረገኝም? ቀለል ያለ ቴስላ ግዛ፣ እኔ እሱን ሾፍርልሃለሁ። መንጃ ፍቃድ አለህ? መንጃ ፍቃድ ባይኖረኝም ማሽከርከር እችላለሁ። እሱም አይሆንም ገገሙ። አቦሌ ዘጠነኛውን ቢራ ጨለጠና እንዲህ አለ። የመንጃ ፍቃድ ትምህርት ቤት ያለው ጎረቤት አለኝ። መንጃ ፍቃዱን ዱክ እንዲያደርገውን ለማመጠዋለሁ። እምቢ ካለ 35 ጥርሱን አራግፍለታለሁ። ከጥንት አዋልድ መጻሕፍት በአንዱ ያነበብኩት ታሪክ ይህንን ይመስላል። በአንዱ መንደር በሚገኝ ቤተ ክርስቲያን ውስጥ ቅዳሴ ይካሄዳል። ወላጆቻቸውን ተከትለው የመጡ ጥቂት ሕፃናት ወዲያ ወዲህ እየተራወጡ ቅዳሴውን መረበሽ ጀመሩ። እግዜር ከላይ ሆኖ ሲያይ ተቆጣ። ረባሽ ሕፃናትን እንዲቀስፉ መላእክት ላካቸው። መላእክት ወርደው የሕፃናቱን አንገት በሰይፍ መቅላት ጀመሩ። በዚህ መሃል አንድ መልአክ ከአንድ ሕፃን ጋር ተገጣጠመ። መልአኩ ሕፃኑን የሚቀስፍበት አንጀት አልነበረውም እና የእግዜርን ትእዛዝ ቸል ብሎ ሕፃኑን ማረው። አሁን የእግዜር ቁጣ ከሕፃናቱ ላይ ተነስቶ ትእዛዙን ባልፈጸመው መልአክ ላይ ሆነ። የመልአኩን ክንፍ አሽመደመደው። መልአኩ ለመብረር ሲሞክር ክንፎቹ ከዱት። በቅጡ አስታውሸው ከሆነ ይህ መልአክ ስሙ ቀውጦስ ይባላል። ከተሳሳትሁ ዲያቆን ሄኖክ ያርመኛል። በጥንታዊ ታሪኮች ውስጥ ከማገኛቸው አንጸባራቂ የሞራል ጀግኖች መሃል ግንባር ቀደሙ ነው። የዚህ ትረካ ደራሲ ሊነግረን የፈለገው ምንድን ነው? እንኳን ካለቃ ከፈጣሪ ቢመጣ የክፉ ተግባር ተባባሪ አትሁን። እምቢበል ክፋትን እምቢበልና የሚመጣውን ተቀበል። በ1968 ዓ.ም ማርች ወር የአሜሪካ ወታደሮች በአንድ ማይላይ በተባለች የቪየትናም መንደር ውስጥ ገስግሰው ደረሱ። ብዙም ሳይቆዩ ሰላማዊውን መንደርተኛ አሰልፈው መረሸን ጀመሩ። ሕፃን፣ ሴት፣ አሮጊት፣ ውሻ አልቀራቸውም። በጭካኔ የተለከፈ ፍጡር በመግደል ብቻ አይረካም፣ እንኳን ላይን ለጆሮ የሚቀፉ ጭካኔዎቹ ሁሉ ፈጸሙ። በአካባቢው በሄሊኮፕተር ሆኖ ቅኝት ሲያደርግ የነበረ ሌላ የአሜሪካ የጦር መሪ ሲያልፍ የባሩድ ጭስ ተመልክቶ ወረደ። መሬት ላይ የሚካሄደውን ሲመለከት አይኑን ማመን አቃተው። ወገኖቹ ግድያውን በአስቸኳይ እንዲያቆሙ ጠየቀ። በደም የሰከረው የገዳይ ወታደሮች አለቃ ይህንን ጥሪ መስማት አልፈቀደም። ቶምሰን ጭፍሮቹን አሰልፎ ግድያውን አቁሙ፣ አለበለዚያ ወታደሮቼ በእናንተ ላይ እንዲተኩሱ አዛችኋለሁ ሲለፈፈ፣ በሁለት የአሜሪካ የጦር ክፍሎች መካከል ውጥረት ሰፈነ። ከብዙ ፍጥጫ በኋላ 500 ሰላማዊ ሰዎችን የፈጀው ጭፍጨፋ ተገታ። የሚገርመው እነዚያ በጭፍጨፋው ላይ ከተሳተፉት ወታደሮች አንዳንዶቹ ሁኔታው ካለፈ በኋላ ጸጸት ረፍት ነሳቸው። ጥቂቶቹ ራሳቸውን እየገደሉ ተገላገሉ። ገዳይም ብትሆን ከሰውነት መስፈርቶች ጥቂቶችን የምታሟላ ከሆንህ የሚወቅስ ሕሊና ይኖርሃል።
በአገራችን ጭካኔ የባህላችን አንዱ ዘርፍ ቢሆንም ባለፉት 4 ዓመታት የተደረገውና የሚደረገው ስም አይገኝለትም። ስነ ምግባር የነጠፈበት ሀገር መሆኑ ታይቷል። በቡድን መግደል፣ በቡድን መድፈር የተለመደ ነው። ግን ከገዳዮች መካከል አንዱ እንኳን ወገኖቼም ብትሆኑ እንድትገድሉ አልፈቅድላችሁም፣ ወገኖቼ ባይሆኑም እንዲሞቱ አልፈልግም የሚል ድምፅ ያለው ሰው መጥፋቱ አያሳዝንም? እንደ ቀውጦስ ከአምላክ እንኳ ቢመጣ ክፉ ትእዛዝ ክፉ ነውና አልፈጽምም የሚል አለመኖሩ አይገርምም? ጠመንጃ የታጠቀ ግዙፍ ሰውዬ በሕፃን ልጅ ላይ ሲተኩስ ሌላው ከቦ የሚጨፍርበት ክፋት ላይ የደረስ ነው። በምን በኩል ተጉዘን ነው? ምዑዝ በዝግጅቴ መሳካት ደስታውን ለመግለጽ ግሮሰሪ መጣ። ምን እየጠጣህ ነው? አለኝ። ስፕራይት አልሁት። ወንድ ልጅ ለስላሳ ሲጠጣ እንደማየት የሚዘገንን ነገር የለም። አይስክሬም የሚልስን ወንድ ማጅራቱን ረግጦ አፈር ማስላስ ይገባል። ማስቲካ የሚያኝክ ወንድ ሳይ ጉንጩን በቡቲ ጠርምሼ መንጋጋውን ለቅልጥም ተመጋቢ ወንዶች ዶኔት ማድረግ ያምረኛል። ወንድ ልጅ ካገኘ ቅልጥም ሲከሰክስ፣ ቢያጣ የተቀቀለ ሙሉ በቆሎ እንደ አርሞኒካ አፉ ላይ አጋድሞ ሲግጥ ነው የሚያምርበት። ወንድ ልጅ ምግቡና መጠጡ እንደ ኑሮው ትንሽ ትግል ትንሽ ምሬት ካልታከለበት አይረባም። ቢራ አዘዝኩ። ሙዝ ጮክ ብሎ ጥብስ እፈልጋለሁ አለ። ሳይድ ምን ይደረግልህ አለችው አስተናጋጅቱ። ጎረድ ጎረድ እየበላ እንደ አቅራቢ ዝግጅቱን እንዴት አየው ሲል ጠየቀኝ። ሸጋ ነበር። እያነበብ ወደ ታዳሚው ስመለከት ከግማሽ በላይ የሚሆነው ታዳሚ ይስቃል። ሌላው ደግሞ ፊቱ ላይ ማጭድ ማጭድ የሚያህል ፈገግታ ተስሏል። በዚህ ተበረታትቼ ንባቤን ዘለግ አድርጌ እየቀደድኩት እያለ መሃል ላይ አንድ ከአንደኛ ክፍል ጀምሮ አብሮኝ የተማረ ሰውዬ ጉብ ብሎ ሲያፈጥብኝ አየሁ። ፊቱ ላይ አናቅህምና ነው በጦጥማ ሜዳ አህያ ስትነዳ የሚል መልእክት ይነበባል። ፊቱን ሳየው ተደናግጬ አንድ አንቀጽ ዘለልሁ። አስተናጋጅቱ ሁለተኛ ቢራ እየከፈተችልኝ በውቄ ቢያድግልኝ የሚለው ያንተ ታሪክ ነው አለችና በሐዘን የታየችኝ። እንዴት ማስተባበል እንዳለብኝ በማሰብ ላይ ሳለሁ ምዑዝ ቀደመኝ። በፍጹም የሚገርምሽ የሆነ ጊዜ አብረን እንፋሎት ስንጠመቅ ፎጣ ተንሸራቶበት ዕቃውን ለማየት ዕድል አግኝቼ ነበር። ዕቃው ቦታ የቀየረ የጭላዳ ጅራት ነው የሚመስለው። እንዲያውም ዕቃው ትልቅ ከመሆኑ የተነሳ ታክሲ ሲሳፈር ለዕቃው ለብቻ ተጨማሪ ክፍያ ያስከፍሉታል። ምዑዝን አመስግኜ አንድ ግማሽ ጠርሙስ ውስጥ ያስወረድሁለት። ገቢው አሪፍ ይመስላል አለኝ ወደ ጠርሙሱ በፍቅር እየተመለከተ። ተመስገን ነው። ቤት ክራይ ከፍያለሁ። ለመንግሥትና ለብሔራዊ ቲያትር ዳጎስ ያለ ግብር አስገብቻለሁ። ትራፊክ ፖሊስ ዝግጅቱን ለመታደም የመጡትን ተመልካቾች መኪና ታርጋ ፈቶ በማግስቱ የገንዘብ ቅጣት ጥሎባቸዋል። እንዲያውም የትራፊክ ጽሕፈት ቤት ያልታሰበ ገቢ ስላስገባሁለት ሊሸልመኝ እየተዘጋጀ እንደሆነ ደርሼበታለሁ። በዝግጅት ታድሜ ነበር የሚል ድምፅ ሰምቼ ዞር አልሁ። አንድ ትኩስ የተጣለ የሰጎን እንቁላል የሚመስል ራስ ያለው ደንበኛ ነበር። እንዴት ነው ፈታ አደረግኩ አይደል ስለው፣ ፈታ ታደርገኛለህ ብዬ መጥቼ ታርጋዬን አስፈትቼ ተመለሱ። ለመጀመሪያ ጊዜ ሲኒማ የገባሁት 11ኛ ክፍል ሳለሁ ይመስለኛል። እሁድ ቀን ደብረ ማርቆስ ውስጥ ነው። ብቸኛው ሲኒማ ቤት ተከፍቶ ከ15 የማንበልጥ ሰዎች ታድመናል። ፊልሙን በቴክኒክ የሚቆጣጠረው ሰውዬ የጤና እህል ማለቴ እክል ገጥሞት አልመጣም። ስለዚህ የሲኒማ ቤቱ ዘበኛ ጋሽ ትባረክ ሰውየውን ተክተው ለመሥራት ወሰኑ። ትዝ እንደሚለኝ ከሆነ በጊዜው የነበረው የፊልም ፕሮጀክተር ከገጠር ወፍጮ ጋር በጣም ይመሳሰላል። ከዚያ ውስጥ የባውዛ መብራት የሚመስል ነገር እንደ ዝሃ እየተመዘዘ ይወጣና ግድግዳው ላይ ተአምር ይሠራል። ያን ቀን ጋሽ ትባረክ ያለሙያቸው ያልሆነ ነገር ሲነካኩ ምን የመሰለውን የህንድ ፊልም በአፍጢሙ ዘቅዝቀው ማሳየት ጀመሩ። እነ አሚታብ፣ እነ ኩማር እግራቸው ወደ ጣራው ተሰቅሎ አናታቸው ወደ ምድር ተዘቅዝቆ
ግድግዳው ላይ ውርውር ይላሉ። ታዳሚው የዛሬው ፊልም ደግሞ ካቀራረቡ ጀምሮ ለየት ያለ ነው ብሎ በጽሞና መከታተሉን ቀጠለ። እኔ የሆነ ችግር እንዳለ ለመረዳት ጊዜ አልፈጀብኝም። እልል ያልሁ አይን አፋር ስለነበርሁ ደፍሬ ለመናገር አልቻልኩም። ቢቸግረኝ አጠገቤ ያለውን አብሮ አደጌን አንተነህ ይግዛውን በክርኔ ጉስም አደረግኩትና እረባብ ማይቱ ይህን ነገር አንድ እንዲሉት ነገራቸው ብያን ሾካሾኩ። አንተነህ በታላቅ ድምፅ ጋሽት ባረክ ብሎ ተጣራ። ምን አባ ሆኑ አሉ ጋሽት ባረክ። ትንሽ ድምፅ ይጨመርበት ድምፅ ይጎድለዋል። ቆይቶ ዘመን አልፎ ዘመን መጥቶ የሆነ ሰንበት ላይ አዲስ አበባ ዩኒቨርሲቲ ውስጥ ወደሚገኘው ሙዚየም ከባለንጀራዬ ጋር ጎራሉ። አስጎብኚው ድብርት የጎበኛቸው ሽማግሌ ናቸው። አንዱን ጦርና ጋሻ የተሰቀለበት የግድግዳ ማዕዘን ተደግፈው ሲያንጎላጁ አገኘናቸው። ከዛ ኮሌታቸውን ይዘን ቀስቅሰናቸው ስናበቃ ጉብኝቱ ተጀመረ። ይሄ የንጉሡ አልጋ ነው አሉን። የትኛው ንጉሥ? እሱን እንግዲህ እርግጠኛ አይደለሁም። የወርድና የቁመቱን ሰብሰብ ማለት በማየት የቀዳማዊ ኃይለ ሥላሴ መሆኑን መገመት ይቻላል ሲሉ መለሱ። በጥቂት ቆይታ በኋላ አንዱ ክፍል ውስጥ ደርሰናል። እስቲ ስለዚህ ወንበር ይንገሩን አላቸው ባለንጀሬ። ይሄ ወንበርማ እንግዲህ እንደምታዩት አራት እግር አለው። ሙሉ በሙሉ ከንጹሕ ቀርከሃ የተሠራ ነው። አስጎብኛችን ስለ ወንበሩ በረዣዥም ሳሎች የታጀበ የአርባ ደቂቃ ገለጻ አደረጉልን። ምን ያህል ዕድሜ ያስቆጥሯል ስላቸው ከተገዛልኝ ሳምንት አልሞላው፣ አስጎብኝቼ ሲደክመኝ አረፍ ልበታለሁ። ሰው ሟች መሆኑን መርሳት የሚፈልግ ፍጡር ነው። ስልጣኔ ደግሞ ለጊዜውም ቢሆን ሞትን ያስረሳል። በአውሮፓ፣ በአሜሪካ፣ በጃፓን ኮሮና እስኪመጣ ድረስ ሞትን የሚያሳስብ ነገር አልነበረም። የመቃብር አጸዶች እንኳ እጅግ ውብ ከመሆናቸው የተነሳ የፍርሃትና የተስፋ መቁረጥ ስሜት አይቀሰቅሱም። ስልጡን ማኅበረሰብ ሞትን ማስቀረት ባይችል እንኳ ማዘግየት ችሏል። በአገራችን የተለየ ነው። ሞት የማይንጸባረቅበት የኑሮ ዘርፍ የለም ስንምል አባቴ ይሙት እናቴ ትሙት እንላለን። ስንጋብዝ በሞት ያፈርሶን ብለን እንለማመጣለን። ራሳችንን ስንወቅስ ሞት ይርሳኝ እንላለን። ስንጸልይ አሟሟቴን አሳምርልኝ እንላለን። አኗኗሬን አሳምርልኝ ሲባል ሰምቼ አላውቅም። ከልደታችንና ከሰርጋችን ቀብራችን ይደምቃል። አንድ ሰው በሕይወት ያለን ሰው ካሞገሰ ወይም ካመሰገነ ድሮ እበላባይ ይባል ነበር፣ ዘንድሮ አሽቃባጭ የሚል ስም ይቀዳጃል። የሞተውን ማወደስ ግን የዜግነት ግዴታ መስሏል። በሕይወት መወደስ ፐርሰናሊቲ ከልት አሰኝቶ ያስወነጅላል። በሕይወት ዘመኑ ሐውልት የተሠራለት መንገድ የተሰየመለት ትልቅ ሰው አይታችሁ ታውቃላችሁ? መንገዶቻችን ረዣዥም መካነ መቃብር ሆነዋል። የፖለቲካ አስተዳደሮቻችን ለሕይወት ያበረከቱት ነገር ጥቂት ነው። በአንጻሩ የሞት ፋብሪካ መሆናቸውን ታዝበናል። የመሥዋዕት አምልኮ ተንሰራፍቷል። የአገረሰውም ሆነ የብሔረሰቡ መዝሙር ስለ ደም ማፍሰስ እንጂ ስለ ደም መለገስ አይደለም። የሚሞትና የሚገድል እንጂ የሚኖርና የሚያኖር እንደ ጀግና አይታይም። በሐኪም ስህተት ከሞቱት ይልቅ በአስተዳደር ስህተት የሚያልቀው ይበልጣል። ያም ሆኖ ቆም ብሎ የመጣንበት መንገድ አያዋጣም ብሎ ለማረም ይሞከር የለም። በአጭሩ የሞት አገር ነው በውቄ። በዚህ ሁኔታ ውስጥ ሕይወትህን መዘንጋት ቀላል ነው። ጌታ ኢየሱስ፣ ነቢዩ መሐመድ፣ ሐዋርያው ጳውሎስ እንደነገሩን ከዚህ የተሻለ ዓለም አለ። ጌታ ኤፌቅሮስ እንደነገረን ደግሞ ይህ ዓለም የመጀመሪያውም የመጨረሻውም ዕድላችን ሊሆን ይችላል እና በተቻለ መጠን ለመኖር ተፍጨርጨር። ለበጎ ምግባርህ ምድራዊም ሆነ ሰማያዊ ሽልማት ሳትጠብቅ በጎ ሁን። ከቅኔ፣ ከተረት፣ ከሙዚቃ፣ ከእውቀት ከሚገኘው ፍሳ ተሳተፍ።
ቢሰምርልህ ተቃቀፍ። እንደ ራስ አዳል እንደ አቤቶ ምኒልክ አብረህ ብላ አብረህ አጭስ። እንደ ጌቶች ረዳና እንደ ብሬ ጁላ ከሕይወት ጸጋዎች አብረህ ባትሳተፍ ከሞት ዕዳዎች አብረህ መሳተፍ አይቀርም። ሻምበል ፍቅረ ሥላሴ ወግደረስና ገለሳ ዲልቦ በሕይወት ዘመናቸው የሰማይና የምድር ያህል ልዩነት ያላቸው ተጻራሪዎች ነበሩ። አሁን ሥላሴ ቤተ ክርስቲያን ጎን ለጎን ተኝተዋል። እንደዚያ ነው። ከሁለት ዓመት የፍቃድ ግዞት በኋላ ወደ አገሬ ተመለስኩ። እነሆ ለአገሬ ቀንና ሌሊት በቀሁ። በዶሮ ጩኸትና በቅዳሴ መሃል ነቀሁ። ሸገር ያለ የሌለ ደምቃለች። የአራት ኪሎ ቤተ መጻሕፍት በቀላሉ የማይበርድ ደስታ አጎናጽፎኛል። የመኪናው ስምሪት አዳኝ አባረረው የጎሽ መንጋ ይመስላል። የእግረኛ መንገድ ብርቅ ነው። መሄጃ ስታጣ ከአንዱ መኪና ጣራ ወደ አንዱ መኪና ጣራ እንደ ቻክ ኖሪስ መዝለል ያምርሃል። የመኪና ጥሩምባ ይህን ያህል ከተፈቀደ ከበሮም ቢጨመር አሪፍ ይመስለኛል። ከአገር ስወጣ የፖሊስ ኦርኬስትራ እንደነበር ትዝ ይለኛል። ስመለስ የሹፌር ኦርኬስትራ ጠበቀኝ። መውጫ አጥቶ ወደፊት ወደ ኋላ የሚንቆራጠት ትራክ ለትንሽ ከሳተሽ እግዚአብሔርንም ሹፌሩንም አመስግነሽ ታልፊያለሽ። አዲስ አበባ ውስጥ ባለመኪና መሆን መከራ ነው። የመኪና ፊት መኪና ቂጥ ጋር ተሳስሞ ሲንፏቀቅ ማየት ያስገርማል። ድሮ ከካዛንቺስ 22 ማዞሪያ በጥቂት ደቂቃዎች ውስጥ ተነድቶ ይደረስ ነበር። ዛሬ አይታሰብም። በጋቢና ውስጥ ካለው ማጫወቻ አንድ ደርዘን ነጠላ ዜማ ሰምተህ ሁለት ዜና አዳምጠህ ከጎንህ ካለው ሹፌር ጋር ተሰዳድበህ ቀና ብለህ ስታማትር ገና ከነበርክበት አልተንቀሳቀስክም። ያረፍኩበት ሰፈር ውስጥ መብራት በሽበሽ ነው። ውሃ እንደ ባዕድ ዝንተኛ አምባ በስሱ ትንጠባጠባለች። ፊቴን ታጠብሁ ከማለት ይልቅ ፊቴን በውሃ ተኳልሁ ብል ያስኬዳል። የከበረ ድንጋይ የመሰለ ፊት ባለቤት መሆን የጠቀመኝ። ገንዘብ ረክሷል። ሸቀጥ በቀላሉ አይቀመስም። ሱሪዬ ላይ ተጨማሪ ኪሶችን ማሰፋት ሳይኖርብኝ አይቀርም። የጥርፊያ ሽመታ ላይ የረሷቸውን ነገሮች ለመግዛት ከእንዳለ ጌታ ከበደ ጋር ወደ አንድ ሱቅ ጎራ ብዬ ነበር። ወደ ተደረደሩት ጫማዎች ተመለከቱ። አይ ቻይና! ዘመናዊ በረባሶ ሰርታ ስታበቃ ናይክ የሚል ምልክት ለጥፋበታለች። ይህ የነጠላ ጫማ መሰል ነገር ስንት ነው አልሁት። አንድ ሺህ ብር መርገጥ አስተዳደጊ አይፈቅድልኝም። ትቀንስልኛለህ? አይቀንስም። ተወዋ። ከአሮጌ ጫማዎች አንዱን ተረከዙ ግድም ደፍትጬ ነጠላ ጫማ አድርገዋለሁ። ከወዳጆቼ ጋር በተገናኘሁ ቁጥር አስቀድመው የሚያሳስቡኝ ከሌባ ራሴ እንድጠብቅ ነው። ባለፈው ከባለንጀራዬ ጋር ካፌ ገብተን ቡን ስንጠጣ ስልክህን ከጠረጴዛው ላይ አንሰው አለኝ። ብድግ አድርጌ ኪሴ ውስጥ ስከት ጭራሽ ከኋላ ኪስህ አለኝ። ስልኬን በኋላ ኪሴ መያዝ አልችልም አልኩት። ጆሮ ግንድህ ላይ ስፖኪዮ ካስገጠምህ ትችላለህ። እየቆየሁ ስጋት ተጋባብኝ። በጨዋታ መሃል ብንን ብዬ ስልኬን እዳብሳለሁ። ስልኬ እስካሁን አለ። ትኩረቴን ግን በተደጋጋሚ ተሰረቁ። ከአየር ማረፊያ እስከ ጎኔ ማሳረፊያ ድረስ በአገሬ ልጆች የተደረገልኝ እንክብካቤ ልብ ይነካል። ትናንት አንዱ አይቶኝ መኪና ቆመ። በታላቅ ፈገግታ በውቄ ናግባ ላድርስህ። አመሰግናለሁ ወንድም ዓለም። ምንም አይደለም ናግባ። የምሄድበት ቦታ የለም። ዝም ብዬ መቆም ፈልጌ ነው። ግድ የለም፣ ሌላ አሪፍ መቆሚያ ቦታ ላይ ላድርስህ። ከባለንጀሮቼ ጋር ስናወራ እኔ እኮ ዲያስፖራ አይደለሁም ተመላላሽ ሲራራ ነኝ እላቸዋለሁ። እነሱ ግን እሳት ካየው ምን ለየው ብለው በግድ በዲያስፖራነት ይመድቡኛል። እሺ ለዛሬ በእነሱ ሐሳብ ልስማማና ልቀጥል። ባለፈው መንግሥት ዲያስፖራውን አትመጣልኝም ወይ እያለ ሲጀነጅነው አልነበር? ብዙ ወዳጆቼ ልባቸው በጅንጀናው ቀልጦ ለገና በዓል ትኬት ቆረጡ። እኔም ግፊያው ትንሽ ቀለል ሲል ለመድረስ ብዬ ለጥምቀት ቆረጡ። ከውጭ አገር ለሚመጡ እንግዶች የአርሶ አደሩን ሰብል የሚሰበስቡበት ዕድል መመቻቸቱ ተገለጸ።
የሚል ዜና ለቀቁብን። እንዴት ያለ ነገር ነው? ቀድማችሁ ብትነግሩን እኮ ደረዘን አይፎን ከገዛንበት ቀንሰን ዘመናዊ ማጨጃን ሸምት ነበር። በበኩሌ አርሶ አደሩን ለማገዝ ሁሌም ዝግጁ ነኝ። ግን እድሜን ከግምት ያስገባ ስምሪት ቢደረግ አሪፍ ይመስለኛል። ከአርባ ዓመት በላይ ያስመዘገብን ሰዎች ከሰብል መሰብሰብ ወጣ ያለ ሥራ እንዲፈለግልን ጥሬም በማቅረብ ምክንያቱን አስከትላለሁ። ባለፈው ቀኑን ሙሉ የመዋለ ሕፃናት ማቴዎች የሚንጫጩበትን አውቶቡስ ስነዳው አሉ። አመሻሽ ላይ ጫማ ለማሰር ጎንበስ ብል ዲስኬ ተንሸራተተ እና አሁን በዚህ ዕድሜ ዲስኬን ልሰብስብ ወይስ ሰብል ልሰብስብ? የሌላውን አላውቅም። በበኩሌ ከተፈቀደልኝ ሰብሉ ተሰብስቦ እስኪጠናቀቅ ደመናውን ቆልፎ የሚያዝ አገልግሎት ልሰጥ እችላለሁ። ዲያስፖራው ሚሊዮን ሆኖ ይመጣል ሲባል ከህብረተሰቡ ዘንድ ቢሊዮን ምላሾችን እያየን ነው። ባለፈው አንዱ ወደ አገር ቤት የሚመጡ እንግዶችን በነፃ ከኤርፖርት ወደ ማረፊያ ቤት ለማመላለስ ዝግጅቴን ጨርሻለሁ በማለት ሲናገር ሰማሁት። ቀድሞ የገሰገሰ ወዳጄ ከቦሌ አየር ማረፊያ እንደወረደ ሰውየውን ደውሎለት ተሳፈረ። ሰውየው ዲያስፖራ እናቱ ቤት ካደረሰው በኋላ ዓይንና እጁን እያፈራረቀ ይሾፈው ጀመር። በነፃ ነው አይደል? አለ ወዳጄ። አዎ፣ ግን አገልግሎቴ ከተመቸህ ደስ ያለን ክፈለኝ። እኔ የምለው አንዳንድ ነዋሪዎች በዲያስፖራው ላይ የሚያወርዱት ነቆራ ትንሽ ልኩን አላለፈም? በቀን በሌት 3-4 ሥራ እየሠራ የአገራችንን የኢኮኖሚ ዋልታ የሚደግፍ ግዞተኛና ስደተኛ የውለታው ምላሽ ይሄ ነው? እኔ አሜሪካን ከእግር እስከ እምብርቱ አይቻለሁ። የኩበት ሽታ ናፈቀኝ እሚል ዲያስፖራ ገጥሞኛ አያውቅም። ኩበት የሚናፍቅ ከሆነ ደግሞ ኢትዮጵያ ድረስ መሄድ አይጠበቅበትም። አሁን እዚያ አሜሪካ አምሽ የሚባል ልም ያለ ገጠሬ ማኅበረሰብ ይገኛል። ዲያስፖራው ከፈለገ ወደ አምሽ ነድቶ እበት በኪሎ ሸምቶ በማይክሮዌቭ ሞቅ አድርጎ ማሽተት ይችላል። አንዳንዶች ደግሞ ዲያስፖራውን ጭንጫ ሰገጤ አድርጎ ለመሳል የሚሄዱበት ርቀት ያስመንናል። በበኩሌ በየዞርኩበት ከተማ ሁሉ ከብሩህ አእምሮ እስከ ምርጥ ምግባር አስተባብረው የያዙ ዲያስፖራዎች ገጥመውኛል። በእርግጥ አልፎ አልፎ ከስንዴ መሃል ቦለቄ አይጠፋም። በቀደም ለምሳሌ አንዱ ሀበሻ ዩቲዩብ ላይ የጉሬላ ውጊያ የሚል ርዕስ አንብቦ ምናለኝ፣ ጉሬላ ካላማጣ ምን ያህል ትርቃለች? አስተውላችሁ ከሆነ የነቆራው ባለቤቶች በሴት ዲያስፖራዎች ላይ አይጨክኑም። ከላይ ሲታይ በዲያስፖራና ባልደሰፖረ መካከል ይመሳሰላል እንጂ ውስጡን በዲታ ወንድና በቺስታ ወንድ መካከል የነበረና የሚኖር ፉክክር ነው። ዲያስፖራው ዶላር አለው፣ በአያል አገር የመኖሪያ ፍቃድ አለው። እኒህን አስማቶች ተጠቅሞ ሴቶቻችንን ያስኮበልልብናል የሚል ስጋት የወረራቸው ሰዎች አሉ። እኒህ ሰዎች ዲያስፖራውን ጭንጫ ሰገጤ አድርገው በመሳል የመታጨት አቅሙን ለማውረድ ይታገላሉ። በዲያስፖራና በአገር በቀል መሃል ያለውን ይህንን ስውር ውድድር ስመለከት አንድ ነገር ትዝ ይለኛል። ልጅ እያለን ደብረ ማርቆስ ውስጥ ትልቅ ደሞዝ ተከፋዮች የግብርና ድርጅት ሠራተኞች ነበሩ እና ቅዳሜ ምሽት ወደ አንድ ዝነኛ ባር ጎራ ብለው ሌላውንም ቁልጭ እያሉ በሰፊው ይዝናናሉ። አልፎ አልፎ ደግሞ ለቡና ቤት ወይዛዝርት ዳጎስ ያለ ክፍያ በማቅረብ ይጠቀማሉ። ጥቂት ቆይቶ የፊንላንድ ተራድኦ ድርጅት ተከፈተ። ፊንዳ ይባል ነበር። የፊንዳ ሠራተኞች የደሞዙን ሪከርድ ሰበሩት። ለቡና ቤት ወይዛዝርት የሚቀርበውን ክፍያ በእጥፍ አሻቀቡት። አንዳንድ የግብርና ሠራተኞች ውድድሩን ለማሸነፍ ኪሳቸውን ባዶ አድርገው እስከ መግባት ደረሱ። ይህንን ሁሉ ድራማ ጥግ ይዞ ተቀምጦ ይታዘብ የነበረው አየለ ጀንብግር የተባለው የከተማው ቋበድ እንዲህ አለ። ፊኒዳ በተመን ብዳ አንተናክል ብሎ ግብርና ፈነዳ። ጃን ሜዳ ላይ ያገናኘን።